የዚያን ቀን በሰላም ወደ ቤቴ ተመለስኩት። ፈጣሪ ጠባቂ መላእክቱን ልኮልኝ ጋርዶኝ መሆን አለበት እንጂማ ያንን ተራራ የሚያህል ድሩዬ እንዳይሸጥ እንዳይለወጥ አድርጌ አበሻቅጨው እንኳን በሰላም መመለሴ በህይወት መመለሴም ተአምር ነበር። ግን ሆነ። ለክ የማደንዘዣ መርፌ እንደወጉት ሰው እኮ ነው ፍዝዝ ብሎ ሲመለከተኝ የነበረው። እንኳን እኔ በዚያ ጋንጋን በሚሸት ትንፋሹ እፍ ቢሉኝ ስሉልታ የምገኝ ሳንጌላ ቀርቶ መሳሪያ ለታጠቀ ፖሊስም የማይመለስ ጉድ ነው። የዛሬ ዓመት የፍርድ ቤት መጥሪያ ሊሰጠው የሄደውን ፖሊስ አይደለም እንዴ ጆሮ ጉንዱን በጥፊ አንድዶት ከነ መሳሪያው ካፈር የቀላቀለው? ቆቡ አንድ ቦታ፣ የክላሽንኮፉ የጥይት መጋዘን ሌላ ቦታ ተበታትኖ ለቃቅመው ነበር በቃሬዛ የወሰዱት። ማዕረጉ ሳይቀር ከትከሻው ላይ ተነቅሎ በሮ ቱቦ ውስጥ ነው የተገኘው። ምን እሱ ብቻ? ጋሻ አለበልንስ ቢሆን እንዲህ ሁለት የፊት ጥርሱን በቡጢ አርግፎ አፉን የጋራዥ በር አስመስሎት የቀረው ማን ነው? ይሄው ወጥምሻ ድሩዬ ነው። የጋሻ አለበልን ጥርስ ለማውለቅ ማውለቅ ማወግ ነው አረገፈው እንጂ ምን እንዳነሳሳው ሲጠየቅ በቀን 10 ጊዜ ሰላም እያለ አስመርሮኝ ነው አላሉ። እስቲ ለእግዚአብሔር ሰላምታ ቡጢ መመለስ ምን የሚሉት እብደት ነው? ጋሻ አለበል ምስኪን የሶስት ልጆች አባት ነው። ጎረቤት ሁሉ ሰላምታ ይብቃ ይከተት በጋሻ አለበል የሚልለት ሰላምተኛ። ታዲያ አንድ ቀን ለምሳ ወደ ቤቱ እየገባ ይህን ወመኔ መሃል መንገድ ላይ ቆሞ ያገኘዋል። ባርኔጣውን ከራሱ ላይ አንስቶ በአክብሮት ጎንበስ በማለት ሰላም ዋልክ ብሎ ታለፈ። ሰው መስሎት አለፍ ከማለቱ ድሩዬው እንደ አንዳች ነገር ተወርውሮ ከኋላው ኮሌታውን ጨምድዶ ከያዘ በኋላ በዚያ የግንድ ጉማጅ በሚያክል እጁ በቡጢ ከመሬት ደባለቀ። ምስኪኑ አለበል ጥቅልል ብሎ ወደቀና እንደ ትልጥፍ ዘርጋ እያለ አፈር ላይ ተንፈራገጠ። በኋላ ነው ጥርሱን መርገፉን ያወቀው። ደግሞ አያፍርም፣ ሰው አግኝተው ሞተው ይህንን ድሩዬ ስሙን እዮብ አሉት። ስም አይገዛ፣ ስምን መልአክ ያወጡታል ቢባልም ቅሉ። የአንዳንዱን ስም ሰው ሲያወጣ መላእክት በአካባቢው ዝር እንደማይሉ የገባኝ በዚህ ሰው ነው። ሌላ ጊዜ ደግሞ ኢዮብ ሆዬ ጌታን ተቀብያለሁ፣ ካሁን በኋላ ወንጌል ሰባኪ ነኝ አለና መጽሐፍ ቅዱስ ይዞ እዚያች ሁልጊዜ የሚቀመጥባት ድንጋይ ላይ ተቀምጦ አላፊ አግዳሚውን እያስቆመ ስብከት አይሉት ማስፈራሪያ ጀመረ። ሰው ነፍሱ ሲቀየር እንዴት ወንበሩ አይቀየርም? ትተውታ የሄዱት ነገር ኢዮብ ሆነባቸው። ከሰማዩ እሳት በፊት የኢዮብ ውጤት ትዝ እያላቸው ደግሞም ጋሻ አለበልን ያየ ኢዮብን ከኋላው አድርጎ እንዴት በሰላም ይራመዳል ብለው ቆመው ይሰሙት ነበር። መቼስ ክርስቶስ ከተሰቀለ ወዲህ ወንጌልን እንዲህ አድርጎ የሰበከ ታይቶም ተሰምቶም አይታወቅም። ድንገት አንዱ መንገደኛ ፊት መንገዱን ዘግቶ እንደ ጅብራ ይገጠርና የደፈረሰ ዓይኑን አፍጥጦባቸው ኢየሱስ ጌታ ነው ሲል ማን ነው ወንዱ የሚቃወመው? ጋሽ ሐምዛ እንኳን ሳይቀሩ ለጁማ ሶላት ወደ መስጂድ እየተጣደፉ ሲሄዱ መንገድ ላይ አስቆማቸውና ጋሽ ሐምዛ ላይበክ ኢየሱስ ጌታ ነው። እንግዲህ ከአንተ ጋር ስነዛነስ ሶላት እስከሚያመልጠኝ ይሁን ኢዮብ ብለው ወደ መስጂዳቸው ወዲያው አንድ ወር እንኳን ሳይቆይ ይሄው ወጠምሻ ፓስተር ደብድቦ ታሰረ። ለምን ፓስተሩ እንደበደብክ ቢባል ክፉ መንፈስ አለብህ ብሎኝ ነው አለ። ከእስር ሲፈታ መጽሐፍ ቅዱሱን ጣጥሎ ወደ መጠጥ ቤቱ ተመለሰ።
እንደ አገረሸ ድሩይነት አደገኛ ነገር የለም። ባሰበት አምደ ሚካኤል የሚባለው የሰንበት ትምህርት ቤት ኃላፊ ሳይቀር ከዚህስ ያንኑ የመናፈቅ ስብከት ቢሰብከን ይሻል ነበር እስኪል ድረስ ይሄው ሲጠግብና ሲሰክር ኃላፊ አግዳሚውን እየደበደበ እጁ ላይ ሳንቲም ሲያጣ እየነጠቀ ቦዝኑና ተመችቶት ይኖራል። ይሄን ጉድ ነው እንግዲህ እንዳይሞት እንዳይሽር አድርጌ በስድብ አጥረግርጌው በሰላም ወደ ቤቴ ተመለስኩት። ያውም ቤቱ ሄጄ እፈልግሃለሁ ናውጣ ብየው፣ ምን አገናኛችሁ የሚል አይጠፋ መቼስ። ጎዶሎ ቀነዋ ኢዮብ የባለቤቴ ታላቅ ወንድም ነው። የመጀመሪያ ልጃችንን የወለድን ጊዜ እንደ ወጉ ቁርጥ አባቱን ከሚለው አራስ ጠያቂ ይልቅ ኢዮቤ አጎት ሆነ ባዩ ይበዛ ነበር። ሰው የመናገር ነፃነትን የሚነፍገው አምባገነን መንግሥት ብቻ ይመስለዋል። በየመንደሩ ስንት ጥቃቅን አፋኝ አለ መሰላችሁ። አንድ ቀን ታዲያ ይሄ አጼ በጉልበቱ የማይታለፍ መስመር አለፈ። እንኳን አንድ የመንደር ድሩዬ ሞት ራሱ መጥቶ ፊቴ ቢቆም የማልደራደርበትን ጉዳይ ዘነኮረ። አበድኩ። እግሮቼ እንደ እግር ሳይሆን እንደ ክንፍ አብርረው ወደ ቤቱ ወሰዱኝ። ያውም ከሥራ እንደ ወጣሁ ሙሉ ልብሴን ከነ ከራባቴ ግጥም አድርጌ ለብሼ። ሰው አገሩ ሲነካበት አሮጌ ጠመንጃ አንስቶ ከሰማይ ከምድር ከገዘፈ ጠላት ጋር የሚፋለመው ከጀግንነት ይልቅ በፍቅር ተገፍቶ መሆኑን ያወቅኩት በዚያች ቀን ነው። ኢዮብን እየተንጠራራሁ አንባረኩበት። ማነኝ ነው የምትለው አልኩት። መንደር ለመንደር እየዞርክ ማንንም ስላስፈራራ የምፈራ መሰለ ደገምኩት። ወይ እኔ ወይ አንተ እንሞታለን እንጂ ፍርሃት የሚባል ነገር የለም። እሺ ኢዮብ ቢጨንቀው ቡጢውን ጡጫውን ረስቶ የተተወውን ሃይማኖተኝነቱን አስታወሰው። ኧረ ጌታ ይገስጽህ አለኝ። በሕይወቱ ለመጀመሪያ ጊዜ አንድ እርምጃ ወደ ኋላ ፈገፈገ። እኔም በሕይወቴ ለመጀመሪያ ጊዜ ለጠብና ለድብድብ አንድ እርምጃ ወደፊት ተራመድኩ። ከዚህ ሁሉ ጩኸቴ በኋላ ግን የምለውም የምናገረውም አልቆብኝ በእልህ እየተንቀጠቀጥኩ ማለት የቻልኩት ምን አደረገቻችሁ ብቻ ነበር። ከሁለት ዓመት በፊት መደረግ የማይገባውን ነገር አደረግኩ። ጉዳዩን የሰማ ሰው ሁሉ ተሳስተሃል ይለኛል። መሳሳቴንማ ገና ድሮ ነው ያወቅኩት። ምክር ፈልጌ ስሄድ ፍርድ አሸክመውኝ ይመለሳለሁ። ከመምከር ይልቅ መፍረድ ቀላል ሳይሆን አይቀርም። አገር ምድሩ እኔ ላይ ለመፍረድ የተሰየመ ችሎት እስኪመስል እስትንፋስ ያለው ሁሉ እኔ ላይ ፈረደ። እግዜር የፈጠረው ሳር ቅጠሉ ሁሉ ጠበቃና ዳኛ ሆነ። ነገሩ የጀመረው ከቤቴ ነው። ሚስቴ ሄራን ገና ከጅምሩ እኔ ላይ ፈረደች። ምን ታድርግ እውነት አላት ብዬ ዝም አልኩ። ቤተሰቦቼ እኔ ላይ ፈረዱ። ያውም መቼስ ለልጅ የሚወረወር ድንጋይ የወላጅን ልብ መውገሩ አይቀርምና የወላጅ ፍቅራቸው ነው ያበሳጫቸው ብዬ ቻልኩት። እንዲያውም አባቴ ቁጣው ገንፍሎ እንዲህ አለኝ፣ ስማ፣ ይህን ነገር ወዲያ እልባት አበጅተህለት ካላረፍክ እደጅ እንዳትረግጥ አባቴ ብለህ እንዳትጠራኝ። አልበዛም እንዴ? ከዛሬ ነገ ልጅነትህ ሲያልፍ ልብ ትገዛለህ ብንል ዝም አለ? አንተ ጭራሽ እሰይ የተባልክ ይመስል አድሮ ቃሪያ ከርሞ ጥጃ ትሆናለህ። በዘራችን የሌለ መልከስከስ ከየት አመጣኸው? ሌላው ይቅር በሥራ ቦታ ያለህበት ደረጃ ቀላል ነው እንዴ? እንዴት ለራስህ አክብሮት አይኖርህም? በቃ ውስጤ በአባቴ የተቀየመ ከወላጆቼ ቤት ቀረሁ። ጓደኞቼ እኔ ላይ ፈረዱ። ሲጀምር ተው ብለው ሲመክሩኝ አልሰማኋቸውምና ፍርድና ግሳጼያቸውን የሚገፋ ወኔ አልነበረኝም። እንዲያውም የቅርብ የምላቸው ጓደኞቼ ቀስ እያሉ ከኔ ራቁ። የሚስቴ ስሞታ ሰልችቷቸው መሆን አለበት። ጉዳዩን የሰሙት ሁሉ እኔ ላይ ፈረዱ።
ገና የሚሰሙትም ሁሉ እኔ ላይ ይፈርዳሉ አውቃለሁ እኔ ራሴ በየቀኑ በየሰዓቱ ተመተነፍሰው አየር እኩል ጸጸት ከቦኝ ውላለሁ አድራለሁ አዎ እኔ ራሴ ራሴን ወቅሳለሁ በዚህ ሁሉ ወቃሽ ስዋከብ ያልወቀሰችኝ እንደውም የምታጽናናኝ አንዲት ሴት ብቻ ነበረች ሃኑን ሃኑን ማለት ምን ማለት ነው አልኳት የተዋወቅን ሰሞን በሁለት ቋንቋ ሁለት ትርጉም ያለው ስም ነው ይላሉ በሶማሊኛና በአረበኛ ደግሞ የሚገርመው የትርጉሙ መራራቅ ሲላላ ህመም ጠበቅ ተደርጎ ሲነበብ ደግሞ ጣፋጭ ማለት ነው አሉ እኔ ከራሴ ውጣ ውረር ተነስቼ ሁለቱንም ትርጉም አቀላቀልኩት ጣፋጭ ህመም ሃኑን ጣፋጭ ህመሜ ነበረች ልክ ሐኪም በእጅህ እንዳትነኩ ያለንን ቡግር በእጅ መንካት እያመመ ደስ እንደሚለን አይነት የሆነ ቀን ከቡግሩ ውጪ ሌላ ሰውነት የሌለ እስኪመስለን ድረስ እጃችን 10 ጊዜ ወደዚያው እንደሚሮጠው አይነት የነፍስ እጆቼ ወደ ሃኑን እንደተንጠራሩ ነበር የበደልኳት እሷን ነው እሷን ብቻ አንድም ቀን በደሌን አንስታ ወቅሳኝ የማታቀውም እሷው ብቻ ናት እንደው በሰራሁት ሥራ ልክ ይወገርም ይሰቀልም ተብሎ ቢፈረድብኝ አንደኛ መውገሪያ ድንጋይ አንስታ ከመውገሪያ ሰልፊት መገኘት የነበረባት እሷ አልነበረችም እንዴ የመስቀያ ገመዴን ሸምቀቆ አንገቴ ላይ ማጥለቅ የእሷ ሐቅ አልነበረም እንዴ ግን ባየችኝ ቁጥር ትልልቅ ዐይኖቿ ሰማይ ከፍቶ ብቅ እንዳለ መልአክ በክብርና በጉጉት እያዩኝ ንጹሕና ደግ ፈገግታ ከፊቷ ሳይነጥፍ የምትቀበለኝ እሷ ነበረች እሷ ብቻ ይሄ ቻይነቷ ህመሙ አይጣል ነው ሳስባት ያመኛል በአካል ሳገኛትም ያመኛል ከዚህ ህመም የምፈወስበት አንዳች መድኃኒት ባገኝ ሕይወቴን እከፍላለሁ ግን ምን ያደርጋል ዙሪያዬን የከበበኝ ሁሉ ስንጥሩን ይዞ ወደ ቁስሌ የሚልክ የሚያደክም አጽናኝ ብቻ ሆነ እግዚአብሔር በሚያውቀው ከባለቤቴ የደበቅኳት አንዳች ነገር አልነበረም አኑን ከእርሷ በፊት የነበረች ፍቅረኛዬ ነበረች ከሐስከፈ ታሪካችንን ለምን እንደተለያየንም ጭምር ታውቃለች አሁን ምንም አይነት የፍቅር ግንኙነት የለንም ግን የኔ እርዳታ ስለሚያስፈልጋት ልርቃት አልችልም መደገፍ ስላለብኝ እደግፋታለሁ ድጋፌ ብር ያውልሽ እያሉ መወርወር ብቻ አይደለም እንደ ሰው ከጎኗ መቆም እንጂ ይህንንም ባለቤቴ ጠንቅቃ ታውቃለች ቅንነት ከጎደለው ዕውቀት አለማወቅ ይሻላል ይህንን የነገርኳት መጀመሪያውኑ ገና ሳንጋባ በፊት ነበር የመለሰችልኝ መልስ እስካሁን ጆሮዬ ላይ ያቃጭላል ምን ነካ ይሄ እኮ ምንም ማለት አይደለም ማናችንም ችግር ሊያጋጥመን ይችላል ደግሞ አምናለሁ አትጨናነቅ እሺ እንደውም እድሉን ከሰጠኝ እኔም ልረዳት እችላለሁ ቃል በቃል እንዲህ ነበር ያለችኝ ንግግሯ ከሴቶች ሁሉ ከፍ ያለች አስተዋይና ደግ አድርጌ እንድመለከታት አድርጎኛል ከተጋባን በኋላ ግን ነገሮች በሚያስደነግጥ ፍጥነት ተቀያየሩ ስለ ሃኑን ከኔና ከሄራን ቤተሰቦች አልፎ ጓደኞቼ ሁሉ ሰሙ ሰላም የሚባል ነገር ከቤታችን ውስጥ ጠፋ በተለይ ከወለደች በኋላ አንድ ቀን ሃኑንን ሰላም ብያት ልምጣ በዚያውም የቤት ክራዩን ብር ላቀብላት ብዬ ለመሄድ ስነሳ ፍቅር አለችኝ ስትጠራኝ እንዲህ ነው ወየ አልኩ ያው የተለመደውን ተጠንቅቀህ ንዳ እንዲሁም እንዳታመሽ የሚል ምክር ነበር የጠበቅኩት እስከ መቼ ነው ይቺ ልጅ የምንረዳው ምንድን ነው መጨረሻው አትማርም አትሰራም እሺ ይሁን መርዳት ካለብህ እርዳት ለምን የሚያስፈልጋትን ነገር አትልክላትም በአካል መገናኘቱ ለምን አስፈለገ አለችኝ አኑኑን ከዛ በፊት ይቺ ልጅ ብላ ጠርታት አታውቅም ነበር ለለብስ ያዘጋጀሁትን ኮት እንዳንጠለጠልኩ በግርምት ዙሬ የተመለከትኳት ፊቷ አይቼው በማላውቀው ምሬት ተጥለቅልቆ
አይኖቿን ከኔ ላይ ዞር አደረገች። እንዴ ከምርሽ ነው እንዴ? ብዬ ጠየቅኳት በመገረም። ከምርሽ ነው ማለት ምን ማለት ነው? የግድ አፍ አውጥቼ መናገር ነበረብኝ? ቴ እንደ ሌሎች ሚስቶች መጨቃጨቅ ነበረብኝ? አይ እንደዛ ማለቴ ሳይሆን። እና እንዴት ማለት ነው? ምን ማለት ነው? ከምርሽ ነው ማለት ምን ማለት ነው? ልክ ተአምር ነገር እንደተናገርኩ የምትገርመው ለምንድን ነው? ከዚህ በኋላ ባታገኛት ደስ ይለኛል። በቃ ሁሉም ነገር ልክ አለው። ስራ መስራት ካለባት ትስራ፣ ማግባት ካለባትም አንዱን ታግባ። ንግግሯ ምሬት የተቀላቀለበት ከጥያቄ ይልቅ ወደ ትዕዛዝ ያዘነበለ ነበር። ያነሳሁትን ኮት ሶፋው መደገፊያ ላይ ጣል አድርጌ ከተቀመጠችበት ሶፋ ፊት ለፊት ያለ ክብ የመስታወት ጠረጴዛ ጫፍ ላይ ፊት ለፊቷ ተቀመጥኩ። ጉልበታችን ሲነካካ እግሯን ወደ ኋላ ሰብሰብ አደረገች። በውስጤ በእርግዝናና በወሊድ ወቅት የሴቶች ሆርሞን መጠነኛ የባህሪ ለውጥ እንደሚያስከትል ያነበብኩትን እያሰብኩ ላረጋጋት ሐሳብ ሳሰላስል ልክ ያሰብኩትን ቀድማ ያወቀችው ይመስል አወቀችው እንጂ ምንም እንዳታስብ ይገባኛል። ሆርሞን ምናምን ብለህ ልታጽናናኝ እንዳትሞክር። በዚህ ጉዳይ ላይ እዚያው ስለ ወንድነት ሆርሞን አስብሽ። በየትኛውም ሎጂክ ቢሆን እያደረግከው ያለው ነገር ልክ አይደለም። በቃ ቤተሰብ ቀልድ አይደለም፣ ትዳር ነው ይሄ። ግራ ገባኝ። አኑን በራሷ በባለቤቴ ጥሪ በሰርጋችን ዕለት አብራን ነበረች። ቤታችን ውስጥ ዝግጅት ሲኖር ባለቤቴ እየጠራቻት ስትመጣና በደስታም በሐዘኑም አብራን ስታሳልፍ ቆይታለች። በእርግጥ አኑን ከባለቤቴ ጋር ባትገናኝ ደስ ይለኝ ነበር። ምክንያቱም ለሳር ለቅጠሉ ትሑትና የሚመች ጸባይ ያላት ባለቤቴ ሄራን አኑን ላይ ሲሆን ትንሽ የሚጫን ባሕሪ አላት። ለእኔ ብቻ የሚገባ ሲበዛ ውስብስብ የሆነ ባሕሪ ነው። ግን አንዴ ከተዋወቁ በኋላ ባለቤቴ ራሷ እየደወለች በአካልም እያገኘቻት ልክ እንደ ጓደኛ ስለ ተቀራረቡ ምንም ማድረግ አልቻልኩም። ብናገርም ሌላ ጥርጣሬ መፍጠር ነው ብዬ ዝም አልኩ። ቢሆንም ግን የባለቤቴና የሐኑን ጓደኝነት መቼም ቢሆን ተውጦልኝ አያውቅ። እሳትና ጭድ። ቆይ እስከ ዛሬ አምነሽበት የተቀበልሽውን ነገር ዛሬ አምነሽበት? ምኑን ነው የማምንበት? እንዴት ነው የምታስበው? በዚህ በሰለጠነ ክፍለ ዘመን ባሌ እንደ ድሮ ሰው በትዳሩ ላይ ቅምጥ ማስቀመጡን ነው የማምንበት? ይሄን ነው የማምንበት? በቃ ከዚህ በኋላ ይሄ ነገር መቀጠል የለበትም። የባንክ አካውንት ከፍተህም ቢሆን የምትፈልገውን ብር አስገባላት፣ እያወጣች ትጠቀም። ጤነኛ ናት፣ እየሄድክ በማንኪያ አታጎርሳትም እኮ። እንደውም እንደ ሴቶቹ ሄዳ ትስራ። አረብ ሀገር የሚልኩ ሰዎች ጋር ላገናኛ ትችላለሁ። ከዚህ በኋላ በምንም መንገድ ከእርሷ ጋር እንድትገናኝ አልፈልግም። ሁሉም ነገር ልክ አለው። በቃ ንዴቷና ቃላባይነቷ ግልፍ አደረገኝ። እናም ኮስተር ብዬ ሶሪ አልችልም አልኳት። ምን ማለት ነው አልችልም ማለት? ይህ እኮ ጥያቄ ወይም አስተያየት አይደለም። ህጋዊ ባለቤት ነኝ። ሳንጋባ በፊት ስለነበረው ነገር አይመለከተኝም። ከተጋባን በኋላ ግን አያገባሽም እያልክ ብቻህን መወሰን ምን የሚሉት ፈሊጥ ነው? ባክህ የበፊት ፍቅረኛህን አዲስ አበባ ድረስ አምጥተህ ቤት ተከራይተህ ማኖርህን እሺ ይሁን ብዬ ተቀበልኩ። በየወሩ ገንዘብ ተቆራጭ ማድረግህንም ይሁን ብዬ ፈቀድኩ። ይህን ሁሉ የተቀበልኩት መብትህ ስለነበር እኮ አይደለም፣ ከራስህ እንዲመጣ ስለፈለግኩ እንጂ። ጭራሽ በየጊዜው ቤቷ እየሄድክ መዋልና ማምሸትህን አቁም ስላልኩ አፍህን ሞልተህ አልችልም ትለኛለህ እንዴ? እኔን ብትንቅ እንኳን ለልጅ ስትል ትዳርህን አታከብርም? ብላ ቤቱን እስኪናወጥ ድረስ ጮኸችበት። ገና የሁለት ወር ልጅ ምነው ተወልዶ ሰበብ ባደረግኩት ብላ በጉጉት የጠበቀችው ነው የሚመስለው። ልጅህ ስትል አቅፋ ጡት የምታጠባውን ልጅ ስለ ናጠችው መጥባቱን አቁሞ ጭር ብሎ አለቀሰ። ለማጥባት ሳይሆን አፉን ለመዝጋት በሚመስል ሁኔታ የጡቷን ጫፍ አፉ ውስጥ በልህ ወተፈችበት። ሊያለቅስ ወደ ውስጥ የሳበውን አየር እንኳን ሳይውጠው አጉረምርሞ ዝም አለ። አፍና የገደለችው ነበር የመሰለኝ። ማመን አልቻልኩም።
ይህንን የተናገረችው ባለቤቴ ሄራ እናት ብዬ መቀበል ተሳነኝ። ዝም ብዬ አየኋት። ዙሪያዋን የተዝረከረከውን ማቀፊያ ልብስ ጡጦና ምናምን ሁሉ በቁጣ በታትና ልጃችንን አቅፋ እያለቀሰች ወደ መኝታ ቤት ገባች። የቤቱን መሠረት እስኪነቃነቅ ድረስ በሩን በእግሯ ወደ ኋላ ወርውራ ዘጋችው። ሳሎን መሃል ተገትሬ ቤቱን ቃኘሁት። ችግር ችግር ሸተተኝ። አደጋ አደጋ! ቤታችን ከግድግዳ ሳይሆን ከአራት ቋሚ ችግሮች የተሠራ የመብረቅ ጣሪያ ከላይ የተደፋበት መሰለኝ። የሠራሁት ኀጢአት ማቆጥቆጥ እንደ ጀመረ አሁን ገባኝ። ለመሆኑ ሃኑን ብር በባንክ ብልክላትና ሁለተኛ አልመጣም ብላት አልላትም እንጂ ምን ይሰማት ይሆን? ሃኑን የቀጠፍኳት አበባ፣ መዓዛዋ አስክሮኝ፣ ውበቷ አስክሮኝ ጨብጫት ኖሬ ወደ ቀልቤ ስመለስ ግን የጨበጥኩትን መዳፌን ስዘረጋ እፍኝ ሙሉ ሾህ ተሰክስኮበት፣ ያውም የሚያንገበግብና የሚመረቅዝ ቁስል ፈጥሮ አገኘሁት። አላርፍ ያለ መዳፍ። ከስድስት ዓመት በፊት የምሠራበት ባንክ ወደ ድሬዳዋ መድቦ ሲልከኝ ግማሽ ልቤ አዲስ በተሰጠኝ እድገትና ደሞዝ ሲደሰት፣ ግማሽ ልቤ ደግሞ ከአዲስ አበባ በመራቄ ደብቶት ነበር። ባየሁት ቁጥር የዓለም መጨረሻ የደረሰ የመሰለኝ ችኩል ሥራ አስኪያጅ ወደ ቢሮ ጠራኝና እንዲህ ሲል መርዶ ይሁን የምሥራች ግራ ያጋባኝን ዱብዳ አፈረጠው። ያው እንደሚታወቀው አዲስ አበባና ወደዚህ ወደ ሰሜኑ ያሉ ቅርንጫፎቻችን ሥራችንን ካሰምነው በላይ እያስኬዱልን ነው። ይሁንና ድሬዳዋ የከፈትነው ቅርንጫፍ በየዓመቱ ችግር ብቻ ነው የሚያጠርፈው። ሰውየውም ከሠራተኞቹ ጋር መግባባት አልቻለም እና ማኔጅመንቱ ትላንት በነበረው ስብሰባ ጉዳዩ ላይ በስፋት ተነጋግሮበት አንድ ውሳኔ አሳልፏል ካለ በኋላ የስልኩን እጀታ አንስቶ ወደ እኔ እየተመለከተ ምን ይምጣለህ? አለኝ። ምንም አልፈልግም አልኩ በአክብሮት። እኔ እንደሆንኩ ለወሬው ነበር የቸኮልኩት። ኃላፊዬ ግን ያልኩትን ወደ ጎን ትቶ ሁለት ቡና አምጡልን ብሎ አዘዛትና ወደ ጉዳዩ ገባ። በረዥሙ ስለ ሁኔታው ሲያብራራ ቆይቶ እና እንደነገርኩህ ማኔጅመንቱ ድሬዳዋ ላለው ቅርንጫፍ ቢሮ መፍትሄ ብሎ ያሰበው እዛ ያለውን ሰው በማንሳት ጠንካራና ኮሚትድ የሆነ ሥራ አስኪያጅ መመደብ ነው። ለቦታው የሚመጥን ሰው ስናነሳና ስንጥል ቆይተን በመጨረሻ ቡና እንድታመጣ የታዘዘችው ልጅ ድንገት በሩን ከፍታ ገባችና ቡናውን በየፊታችን አቅርባልን ወጣች። ምንም አልፈልግም ያልኩት ሰውዬ ኃላፊዬ በግድ ያዘዘልኝን ጥቁር ቡና ገና ከመቅረቡ አንስቼ ፉት አልኩት። ገና እያጣጣምኩ ወሬውን እስከሚቀጥል በጉጉት ጠብቀው ነበር። ጆሮዬ በዚያች ሰዓት ሞያሌ ድንበር ላይ መርፌ ብትወድቅ ይሰማ ነበር። ምንም እንኳ ለቦታው አንዳንድ የማታሟላቸው ነገሮች ቢኖሩም ቀስ በቀስ እንደምታሟላ በማሰብ በመጨረሻ አንተን እዚያ ብራንች ላይ ሥራ አስኪያጅ አድርገን እንድንመድብህ ወስነናል። በዚህ 15 ቀን ውስጥ ወደ ቦታው ስለምትንቀሳቀስ አንዳንድ ነገሮችን አመቻች። ቤትና ትራንስፖርት እዚያው ያሉ ሰዎች ያመቻቹልሃል። አንተ በዋናነት ቢቻል በዚህ 6 ወር ቢበዛ በቀጣዩ አንድ ዓመት በቢሮ ላይ የሚታይ ለውጥ በማምጣት ላይ ብቻ አተኩርሽ። መልካም ሥራ ብሎ እሱ የጀመረውን ራሱ ጨረሰና የሥጋ ድልድል ያደለበውን ሰፊ መዳፉን ለሰላምታ ዘረጋልኝ። ፈቃዴን መጠየቅ የለ፣ ምን የምትለው ነገር አለ ብሎ አስተያየት እንድሰጥ ዕድል መስጠት የለ። በቃ ወታደራዊ ትእዛዝ፣ ተነስና ሂድ።
መቼስ ወፍራም እንጀራ ጣት ከነመ ያስቆረጥ ሞቱ ያውም ካራትና ከአምስት ዓመት በኋላ እንኳን ከማልደርስበት እድገት ጋር ጭነው ቼ ሲሉኝ ሽምጥ ጋልቦ ድሬዳዋ ላይ ከማረፍ ሌላ ምን አማራጭ ነበረኝ? ወደ ኋላ የሚጎትት ሚስት የለኝ ድስት የለኝ። ደግ ዘመን። ድሬዳዋ ግሪክ ሰፈር የሚባል ሰፊ የሀብታም ግቢ ውስጥ የራሱ ገላ መታጠቢያ ክፍልና መጸዳጃ ቤት ያለው ባለ ሁለት ክፍል ቤት ከነቃው ተዘጋጅቶልኝ ነበር። ቤቱ የአንድ ባለ ሀብት ቤት ሲሆን የምሠራበት ባንክ የተከራየው ሕንፃ ጭምር የሰውየው ነበር። እንዲሁ ስጠረጥር ባለ ሀብቱ ቤታቸውን ያከራዩት የኪራይ ብር አስጨንቋቸው ሳይሆን ሕንፃቸውን ተከራይቶ በየዓመቱ ጠቀም ያለ ብር የሚከፍላቸውን ባንክ ሥራ አስኪያጅ ቤተኛ ለማድረግ ይመስለኛል። ባለቤቱ ይሄ ናቸው ብለው ሲነግሩኝ ገረመኝ። ሽርጥ ያገለደሙ ተራ ሰንደል ጫማ ያጠለቁ ከጉያቸው ስር ምንጊዜም በላስቲክ የተጠቀለለ ጫት የማይጠፋ ጺማቸው በርበሬ መስሎ የቀላ ሽማግሌ የዚያ ሁሉ ሀብት ባለቤት አልመስል ብለውኝ ነበር። ሰውየው ለምንም ነገር ግድ የላቸው። ሁልጊዜም ከሰዓት በኋላ ጫታቸውን ይዘው በረንዳቸው ላይ ይፈርሹና ጓደኞቻቸው ከመጡ ከጓደኞቻቸው ጋር፣ ከሌሉም ብቻቸውን ቁጭ ብለው የምታምር ልጃቸው አንዴ ቡና አንዴ ሻይ እያቀረበችላቸው ሱዳንኛ ዘፈን ከፍተው ጫታቸውን እየቃሙ ይውላሉ። ያንን በሚያክል ግቢ ውስጥ ከአንዲት ቆንጆ ሴት ልጃቸው ጋር ብቻቸውን ነው የሚኖሩት። መጀመሪያ አካባቢ አብሬያቸው ጫት እንድቅም በተደጋጋሚ ይጋብዙኝ ነበር። ልጅ ጫት አትቅምም ይሉኛል። አልቅምም አባባ። ምነው በሰላም? ሳቄ ይቀድመኛል። በኋላ እንደማልቅም ገብቷቸው ማጨናነቁን ትተው እቤት ከዋልክ ኮካና ለውዝ ይልኩልኛል። ቡናና ሻይ ሲፈላ ደግሞ ልጃቸውን ሃኑን ናይ ለዚህ ልጅ ውሰጅለት ይሏታል። ልጃቸው ሃኑን ከጸጉሯ ላይ የተንሸራተተ የሚያስቸግራትን መሸፈኛ 10 ጊዜ ወደፊት ወደ ግንባሯ ሳብ እያደረገች ቡና አለያም ሻይ በሚያምር ሰርቪስ ትሪ ይዛልኝ ትመጣለች። ቢነኳት የምትፈርጥ የምትመስል ቆንጆ ልጅ ነች። ገና በር ላይ በአክብሮት ጫማዋን አውልቃ ስትገባ ውብ እግሮቿ ላይ ዐይኔ እያረፈ እረ ጫማሽን አታውልቂ እላታለሁ። ምንጊዜም ግን ሳታወልቅ አትገባም። በእርግጥ በዕድሜ ከእኔ ታንሳለች። በ8 ወይም በ9 ዓመት ሳልበልጣት አልቀርም። ቢሆንም ለመጀመሪያ ጊዜ ካየኋት ቀን ጀምሮ ባየኋት ቁጥር ለመቀራረብ የሚገፋኝን ፍላጎቴ መቋቋም አልቻልኩ። ቀስ በቀስ ማውራት ስንጀምር የበለጠ ቀረብኳት። ብዙ አታወራም። ፈገግ ብላ ትልልቅ ዐይኖቿን እያንከባለለች ዝም ትላለች። ምንም ቃል ሳይወጣት ብዙ ያወራን የሚመስለኝ ነገር ነበር። ሃኑን ከሌላ ሴት የወለዷት የሰውየው 9ኛ ልጅ ናት። 8 የወለደችላቸውን ሚስታቸውን አስቀምጠው ያውም ቤታቸው ሠራተኛ ሁና ከተቀጠረች ሴት ነበር ሃኑንን የወለዷት። ይሄ ነገራቸው በልጆቻቸውም ሆነ በሚስታቸው በቀላል የሚታለፍ ነገር አልሆነም። ትዳራቸውን ሊበትነው ደረሰ። በመጨረሻ ሠራተኛዋን ከነ ልጇ ቤት ተከራይተው በድብቅ አስቀመጧት። ከዚያ በኋላ በሰበብ አስባቡ መጋጨት ሆነ ሥራቸው። በተለይ ሚስት ከልጆቻቸው ጋር አብረው ሰውየውን መቆሚያ መቀመጫ አሳጧቸው። ሰውየው ደግሞ ንዝንዝ አይወዱ። ለአንድ ሰዓት ሰላም በልዋጩ ያላቸውን ሀብት ቢከፍሉ የማይቆጫቸው ዐይነት ሰው ናቸው። በስልክ እንኳን እያወሩ
ትንሽን ዝንዝ ቢጤ ከሆነባቸው አቦለቃምበት እንግዲህ አትነጅሱኝ ብለው ጥርቅም ያደርጉና ስልካቸውን ወዲያ ይወረውሩታል። ሃኑን አንስታ አለመሰበሩን ካረጋገጠች በኋላ እቤት ታስቀምጥላቸዋለች። አንድ ቀን ታዲያ ሚስታቸውን ቁጭ አደረጉና እንግዲህ አጠፋው የተተፋ ምራቅ መልሶ አይወጥም፣ አንቺም ጧት ማታ እያነሳሽ በየሰበቡ ከምትነዘንዥኝ ከልጆችም ጋር ክፉ ደግ ከምነጋገር የወደድሽውን ንብረት ያዥና ከልጆችሽ ጋር ኑሪ፣ በቃኝ ፈትቼሻለሁ ብለው ቤቱን ለሚስታቸውና ለልጆቻቸው ትተው ወጡ። ከቤት ሲወጡ የያዙት ነገር ቢኖር የጀመሯት በላስቲክ የተጠቀለለች ጫት ብቻ ነበር። በሽማግሌ ወደ ቤታቸው እንዲመለሱ ቢለመኑ ቢደረጉ እምቢ አሉ። ብዙም አልቆዩም፣ ሃኑን እናት ጋር ጠቅልለው ገቡ። የልጆቻቸው እናት ይህንን ሲሰሙ ድሮም ጤና አልነበራቸውም፣ ውሎና አዳራቸው ሆስፒታል ሆነ። በመጨረሻም እንዲቹ እንደ ተብሰለሰሉ አረፉ። ልጆቻቸው የእናታቸው ገዳይ የሃኑን እናት እንደሆነች ነው የሚያምኑት። ጦሱ ምንም ለማታቀው ሃኑንም ተርፎ ልክ የሌለው ኃይለኛ ጥላቻ ነበር ያለባቸው። ለዓይናቸው ሊያዩዋት አይፈልጉም። ቃል በቃል የገረድ ልጅ፣ እናታችንን ያስገደለች እያሉ ይጠሯታል። የእርሷም እናት እኔ እዚያ ቤት ከመግባቴ ከአምስት ዓመት በፊት ነበር የሞተችው። ለዚያም ይሆናል ሁልጊዜም በቆንጆ ፊት ላይ እንደ ስስ ደመና የሐዘን ስሜት የሚያንዣብብ የሚመስለኝ። አስረኛ ክፍል ላይ የትምህርት ነገር በቃኝ ብላ ቤት ውስጥ ነበር የምትውለው። አባቷም አላህ እንግዲህ ያለ ልክ አሳምሮ ህልቆብኝ፣ በገባች በወጣች ቁጥር ይሄ ባለጌ ወንድ ሁሉ እየተከተለ አስቸገራት እኮ። አቦ ከዚህ ሁሉ ብትተወስ ብዬ ይኸው ቤት ነው ውሏ። አላህ ደጉን ኢማን ያለው ሰው እስኪወፍቃት ድረስ። ምክንያታቸው ይሄ ብቻ አልነበረም። የራሳቸው ልጆች አንድ ነገር ያደርጓታል ወይም ያስደርጓታል ብለው ይፈራሉ። እኔም በኋላ ሳውቃቸው ልጆቹ አያደርጉም የሚባሉ አይነት አልነበሩም። ሃኑን ጋር ቀስ በቀስ ተላመድን። እንዲያውም ቡና ከማመላለስ ባለፈ አንዳንዴ አባቷ ሳይኖሩ እኔ ቤት ትመጣና ስንጫወት ቆይተን ትሄዳለች። ረጋ ያለ አነጋገሯ አንዳች ጊዜን የማቆም ኃይል ያለው ይመስለኛል። በተፈጥሮዬ ተኝቼ እንኳን ሐሳቤ የማያርፍ እዚህና እዚያ የምዛብር ሰው ነኝ። ፊልም እንኳን ከፍቼ አንድ ቀን መጨረሻውን አይቼው አላውቅም። የሚያንቀሸቅሸኝ ነገር አለ። ሃኑን ጋር ስሆን ግን አንዳች የመረጋጋት ስሜት ይሰፍንብኛል። ጥልቅ ረፍት ውስጥ ነፍሴ ትዋኛለች። ይህንንም ፍቅር ነው ብዬ ነበር። እሷም ብትሆን እንደ ወደደችኝ ገብቶኝ ነበር። በእረፍቷ አንዳንዴ ደግሞ እያመለጣት በምትናገራቸው ቃላት ስንቆይ አንዱን የቤቴን ቁልፍ ወስዳ በሌለሁበት ቤቴን አዘጋጅታልኝ ትሄዳለች። ሁልጊዜ አልጋዬ የሚያሰክር ሽቶ ተረጭቶበት ሳገኘው ነፍሴ ሐሴት ታደርጋለች። በድሬዳዋ ቆይታዬ ሐሳቤ ሁሉ ከሁለት ነገሮች አይዘልም፣ ሃኑንና ሥራዬ። ክፉኛ እየወደድኳት ነበር። ከሥራ ስወጣ ወደ ገነት የሚሄድ እስኪመስለኝ ድረስ ልቤ በደስታ ትዘላለች። ቁልቁለት ላይ እንደሚሮጥ ሰው ራሴን ልቆጣጠርና ልቆም ስታገል፣ ግን ግፊቱ ሲያንደረድረኝ ይሰማኛል። አንድ ቀን ልነግራት ወሰንኩ፣ ግን በብዙ ሐሳቦች ዙሪያውን ተወጣጥሬ ቃል መተንፈስ አቃተኝ። በሁለት ምክንያቶች እንደ መወዳት ለመናገር ፈራሁ። አባቷ እንደ ልጃቸው ስለቀረቡኝ ድንገት ይሄ ጉዳይ ጆሮአቸው ቢገባና አዲስ አበባ ላሉት አለቆቼ
የላካችሁት ጎረምሳ ልጄን እያማገጠ ነው ብለው ቢናገሩ የሚለው ሐሳብ አስጨነቀኝ ለብዙ ነገር ግድ የለሽ ናቸው የሚባሉ ሰዎች በማይወላወል ለስላሳ ማንነት እንደ ተረጋጋ ረጋ ብለው ቢቀመጡም ድንገት እንደ እሳተ ገሞራ በውስጣቸው ያለው እሳት ወጥቶ አካባቢያቸውን የሚያቃጥልበት ሽንቁርም አይጠፋቸውም። እኒህም ሰው ለሀብታቸውም ሆነ በዙሪያቸው ላሉ ነገሮች ግድ የለሽ ይመስላሉ ማለት ለልጃቸው ግድ የለሽ ናቸው ማለት አይደለም። አይናቸው ናት ሐኑን ዋጋ የከፈሉባት ብትመነዘር የስምንት ልጅ ዋጋ ያላት። ሌላው ጭንቀቴ ሐኑን ራሷ ነበረች። ገና ለፍቅር ሳስባት የሚጨንቀኝ ነገር አለ። አይኖቿን ስመለከት፣ እርጋታዋን ስታዘብ ተረጋግቶ ሰፊ ቦታ ላይ የተኛ ንጹሕ የሐይቅ ውሃ ትመስለኛለች። ወደ ሕይወቷ በፍቅር ሰበብ ብገባ የምትደፈራርስ የምትናወጥ ይመስለኛል። ተፈጥሮን የምረብሽ የማዛባ አይነት ራሴን አላምነውም። አንዳንዴ ውሳኔ ድንገተኛና ራሴንም የሚያስደነግጥ ነው። ይሄን ድንገተኛና ደፋር ውሳኔ ከእድል ጋር ተዳምሮ በሕይወቴ ውስጥ ብዙ ቢጠቅመኝም ሁልጊዜ ፋሲካ የለም ይለኛል ውስጤ። ይሄ ፍቅር የመሰለኝ ስሜት ውሎ አድሮ ተራ ፍላጎት ሆኖ ቢገኝስ እላለሁ ለራሴ። ስልቹ ነኝ። ተንሰፍስፌ የገዛሁት ልብስ ሳምንት ሳይሞላው ሲሰለቸኝ፣ ገና ተማሪ ያለሁ የወደድኳቸው በፍቅራቸው የሚይዝ የምጨብጠውን አጣሁ ያልኩላቸው ሴቶች በቀረብኳቸው የወራት ዕድሜ ዐይናቸውን ማየት ሲያስጠላኝ ራሴን ታዝቤው ነበር። ምርጫዬን አላምነው። ብቻዬን በወድቅ ብነሳ የራሴ ጉዳይ ነው። ሐኑንን ይህችን ንጹሕ ነፍስ ምንም የማታውቅ የዋህ ልጅ ይዣት የሕይወት ማዕበል ውስጥ መግባት እፈራለሁ። ግን አልቻልኩም። ማዕበሉ ራሱ ወደ እሷ ይገፋኝ ነበር። አንድ ቀን ታዲያ ሐኑን እቤቴ መጣች። እያወራን ድንገት አምልጦኝ መሆን አለበት፣ ሐኑን ላገባሽ እፈልጋለሁ አልኳት። እወድሻለሁ አላልኳትም። አፈቅርሻለሁ አይደለም ያልኳት፣ ላገባሽ እፈልጋለሁ። አንድም ነገር ሳትናገር ጸጉሯ ላይ ጣል ያደረገችው ክንብንቧ ጫፍ ላይ የተንጠለጠሉ ክሮችን እያፍተለተለች ቆየች። ጣቶቿን አያቸዋለሁ። ጫፎቻቸው እንደ ቲማቲም የቀሉ በቅዝቃዜያቸው የሚንጠባጠቡ የደም ጤዛዎች ይመስላሉ። ውብ ጣቶች። አስቀይሚያት ይሆን ብዬ ስለፈራሁ ቀረብ አልኳትና በሁለት እጆቼ ጉንጮቿን ይዤ ቀና አደረግኳት። እምባዋ በንጹሕ ቀይ ቆዳዋ ላይ ኮለል ብሎ ፈሰሰ። ቃል አልተነፈሰችም። በለስላሳ እጇ ጉንጯ ላይ ያረፈውን እጄን ያዘችኝ። ትኩስና ለስላሳ መዳፏ ልክ እንደ ከንፈር የልቧን ሐሳብ የሚያወራ ይመስል ነበር። ጥብቅ አድርጋ ያዘችኝ። እናም አንድ ነገር ብቻ ተናገረች። እውነትህን ነው? እኔን ታገባኛለህ? አዎ አዎ፣ መልሳ ቀረቀረች። እጇ ግን እጄን እንደያዘ ነበር። ይሄ ቃሌ እስካሁንም እንደ እሳት ጅራፍ ራሴን ይገርፈኛል። ወንዳዊ ማንነቴ በደመ ነፍስ የፈጠረው ክፉ ማጭበርበር ነበር። ልምዱ ኑሮኝ አልነበረም። እንዲያው እንዲህና እንዲያ ልበላት ብዬ ቃል ቀምሬም አልነበረም። ከየት እንደመጣ ባላውቀውም አእምሮዬ አጠቃላይ ሁኔታዎችን በፍጥነት ደምሮና ቀንሶ ሐኑን ምን እንደምትፈልግ ገብቶት ነበር። አፍቅራ እዚህ መኖር አልነበረም ፍላጎቷ። ከዚህ በጠቆረ ትዝታ፣ ከጠቆረ ግቢ ብን ብላ መውጣት ነበር መሻቷ። ልክ በውሃ በተከበበ ደሴት ላይ ተከባ መውጫ ላጣች ነፍስ ራሴን ከዚህ መውጫ ጀልባ ነኝ ብዬ አቀረብኩላት። ማቄን ጨርቄን ሳትል
ጀልባዋ ላይ ወጣች። እጇ ትንሽ የተንቀጠቀጠ መሰለኝ። ወይስ የኔ ነው? ከዚህ ቀን በኋላ ሐኑንና እኔ በፍቅር ከነፍን። ግን ፍቅር ነው ወይ ይላለሁ፣ ራሴን አላምነው። የአባቷ እግር ከቤት ከወጣ የሐኑን እግር ደግሞ እኔ በር ላይ ነው። ፍቅር እንደ እሳተ ገሞራ ነው። የተረጋጋውን ምድር በሰላም ለዘመናት ተኮፍሶ የኖረን የዓለት ተራራ ሽቅብ ፈነቃቅሎት ሲወጣ ብናኝና ጭሱ አካባቢውን ይሸፍነዋል። ከዚያ በኋላ ገሞራ የፈነዳበት ምድር ወደ ነበረበት ተፈጥሮ አይመለስም። እዚያ ግቢ የዚያን ጊዜ የሆነው እንደዚያ ነበር። የፍቅር ገሞራው ሲፈነዳ ብናኙ የሐኑንን ፊት ሸፈነው። ረጋ ያለችው ልጅ የምትይዝ የምትጨብጠውን አጣች። ብናኙ ፈገግታ ሆኖ ፊቷን ሸፈነው። ብናኙ የመሻት ነበልባሉን ወደ ቤቴ ልኮ አለት ብቸኝነቴን አቀለጠው። የሐዘን ደመና ከውብ ፊቷ ላይ ተገፎ እንደ ጠዋት ፀሐይ ውብ ፈገግታ ሲረጭ ግቢውን እሳት ሞላው። ደግሞ ግቢውን በውሃ ሞላው። ግቢው በረሃ ሆነ። ደግሞም ግቢው የኤደን ገነት ሆነ። በአንድ ጊዜ ሁሉም ነገር ሆነ። በዚህ ፍንዳታ ውስጥ ተረጋግተው ጫታቸውን የሚቅሙት አባቷ ልጅ ትንሽ አትሞክርም ይሉኛል፣ ጫታቸውን እያሳዩ። በዚህ ላይ ጫት ተጨምሮበት እላለሁ በውስጤ። አለመታመን እኮ ነው እሰው ግቢ ገብቶ የሰው ሴት ልጅ ያውም ያመኑት የአንድ ትልቅ ተቋም ሥራ አስኪያጅ ራሱን የገዛ ሰው ነው ያሉት ሰው ግን ደግሞ ቦታና ጊዜ ሥራና ደረጃ ፍቅር ፊት ምን ጉልበት አላቸው? ዋናው ጥያቄ ይሄ እብደት ፍቅር ነው ወይስ አይደለም? ራሴን አላምነውም። ሐኑን ጋር ዐይኖቻችን ተንሰፍስፈው ይፈላለጋሉ። ግድቡን እንደ ጣሰ ጎርፍ ራሷን መቆጣጠር አቅጧት ነበር። አንዳንዴ አባቷ ቤት እያሉ ጭምር ድንገት እቤቴ ትመጣለች። እረ አባባ እላለሁ በጭንቀት ድምፄን ቀንሼ። እየሰገደ ነው ትለኛለች። ከዛ አቅፌ ውስጥ ናት። እረ አባባ እላለሁ። የውጭ ስልክ እያወራ እኮ ነው ትላለች። ሳይሉኝ ነካክቼ እንደ አልኮል ያሰከራትን ፍቅር በምን ላረጋጋው? ዐይኗም ልቧንም የሰወረው ፍቅር ሁለታችንንም አባቱ ዐይን ላይ ሊጥለን እያዳፋ የሚነዳ ደራሽ ጎርፍ ሆነብኝ። ፈጣን ነበር ሁሉም ነገር፣ በጣም ፈጣን። እየተጨነቅኩ ስማታለሁ፣ እያሰብኩ በደመ ነፍስ እጓዛለሁ። አንዳንዴ ሌሊት ትደውልልኛለች። ፍቅር ከጊዜ ሥርዓት ያፈነገጠ ስሜት መሆኑን የገባኝ ያን ጊዜ ነበር። ብዙ ከዛ በፊት ያልገባኝ ነገር የገባኝም ያኔ ነበር። ብዙ ከዛ በፊት ገብቶኛል ያልኩት ነገር የጠፋብኝም ያን ጊዜ ነበር። የመኝታ ቤቷ መስኮትና የሳሎኔ መስኮት ትይዩ ስለሆነ መጋረጃችንን ሰብስበን ዝም ብለን እንተያያለን። እስር ቤት ያሉ ነፍሶች ነበር የምንመስለው። እነዚያ ሌሊቶች መቼም የሚረሱኝ አይደለም። አንድ ምሽት ደረቅና ሞቃታማዋ ድሬዳዋ በድንገተኛ ዶፍ ዝናብ ተጥለቀለቀች። የድሬዳዋ ሰማይ ግፏን አፍና እንደ ኖረች ሴት ድንገት ነው አስፈሪ ዶፏን እንደ እንባ የሚዘረግፈው። ዝናቡ ከሰማይ በታች ሳይሆን ከምድርም ይፈልቅ ይመስል ከምኔው ምድሩ በጎርፍ እንደሚጥለቀለቅ ይገርመኛል። የዚያን ቀን ዝናቡ ሌሊቱን ሙሉ አላቋረጠም። በየመሃሉ ሰማዩን ሰንጥቆ አካባቢውን በብርሃን የሚያጥለቀልቅ የመብረቅ ብልጭታ የመስኮቴን መጋረጃ እያለፈ ቤቴን በብርሃን ይሞላዋል። በተደጋጋሚ ወገግ ይል ነበር። ምን እንደ ገፋኝ እንጃ፣
ተነስቼ የመስኮት መጋረጃዬን ሰበሰብኩት። ሃኑን ለክ የተከታተረኝ መስል መጋረጃዋን ሰብሰብ አድርጋ ውብ ጉርድ ፎቶግራፍ መስላ መስኮቱ ጋር ቆማ ነበር። በእያንዳንዱ ብልጭታ የሃኑንን ውብ ፊት አምሮዬ እንደ ፎቶ ያተመ ያስቀምጣል። በግራ ትከሻዋ በኩል አልፎ ጡቷ ላይ የሚርመሰመሰው ውብ ጸጉሯ በግማሽ ፊቷን የከበበ ጥቁር ፍሬም መስሏል። እስከዛሬ ሃኑንን ሳስብ ያመልኳ ነው ቀድሞ የሚታወሰኝ። እንደ ቲማቲም የቀሉ ከንፈሮች፣ ከመቅላቱ ብዛት በወርቃማ ቆዳ የተለበጠ የሚመስል ደረት ስዕል። በየመስኮት መስታወቶቻችን ላይ የሚንኳለለው የዝናብ ውሃ ነጋችንን አውቆ እርሙን የሚያወጣ የዘመንን ባይመስል ነበር። ጡቶቿ ቢጫ የሚበዛበትን ባለብዙ አበባ ስዕል ስስ የሌሊት ልብሷን ወጥረው ከተደገፈችው መስኮት ጋር ጫፎቻቸው ተነካክተዋል። ወደ መስታወቱ ስትጠጋ አፍንጫዋ በመስታወቱ እየተደፈጠጠ ያስቀኛል። እኔን በፈገግታ እያየች መስታወቱን ስትስመው ቀያይ ውብ ከንፈሮቿ መስታወቱ ላይ በክቡ ተለጥፈው ትንፋሿ መስታወቱ ላይ ጭጋግ ይፈጥራል። በትንፋሿ ጉም በተሸፈነው መስታወት ላይ በጣቷ የልብ ቅርጽ ትስልበት ነበር። ትንፋሿ መስታወቱ ላይ በሚፈጥረው ላቦት ምስሏ መደብዘዝ ሲጀምር መስታወቱን በመዳፏ ትወለውለዋለች። በዚህ ጊዜ የደበዘዘው ምስሏ ቦግ ብሎ ይለወጣል። በቃ እንተያያለን። ያለ ድምፅ ዝም ብለን መተያየት። በምልክት ልተኛ ነው ስላት በእጇ ትንሽ እንድቆይ ትለምነኛለች። ያ ሌሊት በተደጋጋሚ በህልሜ ይመጣል። መስታወት ተደግፌ አድሬ ሊነጋጋ ሲል ድብን ያለ እንቅልፍ ወሰደኝ። ጧት የቤቴ በር ሲከፈት እንኳን አልሰማሁም። በጧት እንደ እሳት የሚፋጅ ለስላሳ ገላዋ የሞቀ አልጋዬ ውስጥ ገብቶ ስትለጠፍብኝ ነበር የነቃሁት። በእንቅልፍ በሰከረ አእምሮዬ ላይ በሽቶ ባበደ ጠረኗ የታጀበ ሰውነቷ ሲያቅፈኝ፣ ነገሩ ህልም ይሁን እውነት በወጉ እንኳን ሳይገባኝ የሃኑንን የሚንቀጠቀጡ ትኩስና ለስላሳ ከንፈሮች ከንፈሬ ላይ አርፈው ነበር። ሰውነቴ ከአእምሮዬ ቀድሞ ነቃ። ረዥም በሰመመን የተሞሉ ደቂቃዎች ይሁኑ ሰዓታት ከስሬ ሆና በለስላሳ ቀይ ፊቷ ቆዳ ላይ እምባዋ ኮለል ብሎ ወደ ጆሮዋ ሲወርድና በህመም ስታቃትት ስጋዊ ወንድነቴ ከሚሰማው አብሮነት ይልቅ አንዳች የነፍሴ ክፍል ላይ ነፍሷ ለዘላለም ሲነቀስ ይሰማኝ ነበር። አእምሮዬ በአንድ ጊዜ ሁለት ተቃራኒ ሐሳቦችን እያሰበ ነበር። እየተሳሳትኩ ነውና ልክ ነኝ የሚሉ ሐሳቦች። እንደዚያ ነበር የማስበው። አእምሮዬ ምን ያስብ ምን፣ ገና ከጅምሩ ሰውነቴ ለአእምሮዬ መታዘዙን ትቶት ነበር። ብዙ ሰው የሆንኩ እስኪ መስለኝ ድረስ ተከፋፍዬ ተሰነጣጥሬ ሁሉም ስንጣሪ ውስጥ ስጋትና ደስታ እኩል ተበትኖ ነበር። የዚያን ቀን አባቷ ከሚያከራዩት ሱቅ አንደኛው ውስጥ ጎርፍ ገባበት ተብለው በጠዋት ነው የሄዱት። ወደ ምሳ ሰዓት ነበር የተመለሱት። ገና የግቢውን በር እግራቸው እንዳለፈ ሃኑን አዘጋጅልኝማ ብለው ገላቸውን ሊታጠቡ ከቤቱ ኋላ ወዳለው መታጠቢያ ቤት ሲገቡ አላስችለኝ ብሎ ወጣሁና ደህና ነሽ አልኳት። እረፍት ባረበበበት ፊት ደህና ነኝ አለችኝ። ቀና ብላ አላየችኝም። አባቷ ጫታቸውን አቅርበው በረንዳቸው ላይ ቁጭ እንዳሉ አላስችለኝ ብሎ እንደገና ብቅ አልኩ። ልጅ ስራም አልሄድክ እንዴ አሉኝ። ስላዩኝ ደስ ብሏቸው ነበር። ዛሬ አልገባሁም፣ እቤት ሆኜ የሚጨርሰው ነገር ነበር።
እንኳን አለህድክ። አገር ምድሩ ጎርፍ ሆኗል። ማረፍ ጥሩ ነው። ዱንያ እንዲሁ አትሞላ። ታዲያ እችን ነገር ትንሽ አልሞክርም አልክ? ብለው የያዙትን ጫት እጃቸው ላይ መታ መታ እያደረጉ ጋበዙኝ። የጫት ቅጠሎቹ ጫፋቸው ወደ ቀይ የሚያደላ ቡና አይነት የነበሩ ልክ እንደ አባባጺም ብዙ ጊዜ እንደማደርገው የበረንዳውን ብረት ተደግፌ ፊታቸው ቆምኩና ስለ ጎርፉ አወራን። በመሃል አኑን ወንበር አምጭለት፣ አይ የኔ ነገር አሉ። ቆይ ራስ ያመጣዋለሁ ብዬ ወደ ቤት ገባሁ። ሃኑን ውሃ በፕላስቲክ ጆግ ይዛ ስትወጣ ልክ እንደማይተዋወቅ ሰው በሩ ላይ ተላለፍን። ስንተላለፍ እስከ ዛሬ ከአእምሮዬ ያልጠፋው ጠረኗ አውዶኛል። ልብሷ እንደ መንፈስ በስሱ ዳሶኝ አልፏል። የዛን ቀን ከወትሮው ረዘም ላለ ሰዓት ከአባቷ ጋር ተቀምጬ ስናወራ ቆየን። በየመሃሉ ሃኑኑን በጠሯት ቁጥር እሳቀቅ ነበር። ለመጀመሪያ ጊዜ ከወንድ ጋር የተኛች ሴት እንዲህ ቁጭ ብድግ ስትል ምን የተለየ ነገር ይሰማት ይሆን የሚል ምርመራዬን በዐይኔ እየተከታተልኩ አባቷ ጋር የባጤ ቆጡን እናወራለን። የሚበዛው ወሬ ሱቃቸው ውስጥ ስለ ገባው ጎርፍ ነበር። ሃኑን ማረፍ ባለመቻሏ የሆነ ደስ የማይል ነገር ቢፈጥርብኝም አጠገቧ መሆኔ ግን ምቾት ሰጥቶኝ ነበር። እርሷም ገብቷታል። አባባ ጎን ተቀምጣ ሳወራ ታየኛለች። አስተያየቷ ሥጋዬን ዘልቆ ነፍሴ ድረስ የሚሰማ ሐዘን ይለቅብኝ ነበር። ዐይኖቻችን ሲጋጩ ዐይኖቿ ማረፊያ ያጡ ነበር። ከዚያን ቀን ጀምሮ ሃኑን የምታደርገው ነገር ሁሉ ያስደነግጠኝ ነበር። አንድ ቀን ድንገት የሥራ ቦታ መጣች። ደስታም ድንጋጤም ተቀላቀለብኝ። ሰዎች እንዳይሰሙ ድምጿን ቀንሳ ናፈቀኝ አለችኝ። እንዲያው የአባቷ ነገር እያስጨነቀኝ እንጂ እኔም የሚይዝ የምጨብጠውን ነገር አላውቅም ነበር። እንደ ትኩስ ፍቅር ምን አደገኛ ነገር አለ? ፍቅራችን በጭንቀትና በጥንቃቄ የተሞላ ደስታ ነበረው። ልክ የተከሰከሰ ጠርሙስ የተዘራበት ወለል ላይ በባዶ እግር እንደሚራመድ ሰው እጅግ በጥንቃቄ ግን ደግሞ ትንፋሽ የሚያሳጣ አብረው ሆነው የሚያነፋፍቅ አንዳች ነገር። አንዳንዴ ከሃኑን ጋር አንድ ግቢ ውስጥ ከመኖራችንና ብዙውን ጊዜ አብረን ከማሳለፋችን የተነሳ ግንኙነታችን ከፍቅረኝነት ይልቅ ትዳር የሚመስል ቅርጽ ይይዝ ነበር። ልብሶቼን ላውንደሪ ወስዳ ትሰጥልኛለች። ምግብ አባባም ቢኖሩ ባይኖሩ ውጭ በልቼ ካልገባው እነሱ ጋር ነበር የምበላው። አንዳንድ ቀን አባባን ነግራቸው አብረን ወደ ገበያ እንሄዳለን። አባባ ሃኑንን ብቻዋን ከቤት አያስወጧትም። ወይ አብረዋት ይወጣሉ አለያም አትወጣም። እኔ ጋር ግን ስትወጣ ልጅ መንገድ ላይ እንዳትጠፋፉ እጇን ይዘህ አደራ ከማለት ውጪ ምንም ቅሬታ ፊታቸው ላይ አይታይም ነበር። እንደውም አንዳንዴ አንቺ ልጅ ሰው ጋር እንዳታጋጭው ብለው ለእኔ ያስባሉ። ከግቢው እንደወጣን ሃኑን እጇን ያዛት ተብለሃል እኮ ትልና ክንዴን ይዛ በሳቅ እየተፍለቀለቀች በጋሪ ተሳፍረን ቀፊራ ወደሚባለው ገበያ እንሄዳለን። ነፋሱ ክንብንቧን ሊገፋት ሲታገል ክንዴን ይዛ አንገቴ ስር ትሸጎጣለች። አብረን እስከሆንን ድረስ ጋሪው የትም ቢወስደን ግድ አልነበረንም። ቀፊራ ወርደን ከቴምር እስከ ጭሳጭስ ከዶሮ እስከ ብርቱካን እንገዛለን። የሚበዛውን ጊዜ እንዲሁ በመዞር ነበር የምናሳልፈው። እየተነሳ ፊት ላይ በሚሞጀረው አቧራ ውስጥ፣ በጫጫታና ግርግሩ ውስጥ፣ በነዛ ጉሊቶች መሃል ሃኑን ቀይ ሽቲ በቀይ ሻርፕ ለብሳ ብዙ ጊዜ ስትወጣ እንደዛ ነበር የምትለብሰው። ተያይዘን ስንዞር ውለን የሸመትነውን ጭነን በጋሪ ወደ ቤት ስንመለስ በደመና ሰረገላ ላይ ተጭነን ወደ ሰማየ ሰማያት የምንመነጠቅ እስኪመስለኝ ድረስ
ደስታዬ ወደር አልነበረው። ሁሉም ነገር የተረጋጋ ደስ የሚልና ሰላም የሰፈነበት ህልም የሚመስል ህይወት ነበር። የሃኑን አባት አልፎ አልፎ አልጋ ላይ ከመጥላቸው ህመም በስተቀር ሁሉም ሰላም ነበር። የሰላም ትክክለኛ ትርጉም ረብሻ ለመኖር አይደለም። መነሻው ፍቅር የሆነ ረብሻ በነፍስ ውስጥ እንደ ማዕበል መተራመሱም ነው። ፍቅር የሌለው ሰላም ውሃው እንደ ደረቀ ወንዝ ነው። በሰላም ውስጥ ወንዝ መፍሰስ አለበት። ወንዙን ሊሻገሩ የሚታገሉ ነፍሶች መኖር አለባቸው። በውሃው ውስጥ የሚጋጩ የሚሳሳሙ ድንጋዮች መኖር አለባቸው። አሳዎች መኖር አለባቸው። ሰላም ነበረን እኔና ሃኑን። አባቷ ህመማቸው ቶሎ ቶሎ ባይነሳባቸውም ሲያማቸው ግን የሚያስደነግጥ ስሜት ነበረው። ደግሞም ለክፋቱ ቀድሞ አፋቸውን ነው የሚይዛቸው። እኔ እዛ ቤት ከተከራየሁ እንኳን ይሄው ህመም ሁለት ጊዜ ሲያማቸው አጋጥሞኝ ነበር። ከስኳር ህመም ጋር የተያዘ መሆኑን ነግረውኛል። ደግነቱ ብዙ አይቆይባቸውም ነበር። ሃኑን የአባቷ ነገር አይሆንላትም። በምድር ላይ ያሏት ብቸኛ ዘመድ እሳቸው ናቸው። አባቷ ከወንድሞቿና ከእህቶቿ ጋር እንድትቀራረብ ያላደረጉት ጥረት የለም። ይህንኑ ነገር አንድ ጊዜ በጣም ከተቀራረብን በኋላ በሐዘን ነግረውኛል። መቼስ ሰው ይሳሳታል። አንድ ያጠፋው አባት ላይ ይጨከናል። እሷ እህታቸው አይደለችም? ሀብቱ እንደሆነ እንኳን ለነሱ ለባዳውም ይበቃል። እንዴት እህታቸውን ሀለ ዘመድ ያስቀሯታል? እድሜም ገፍቷል፣ በሽታውም እየበረታብኝ ነው። ድንገት አላህ በቃህ ካለኝ እች ልጅ ብቻ እንዳትቀር ብዬ እኔ ቁልቁል ወደ ልጆቼ ታረቁኝ ብዬ ሽማግሌ ብልክ አከላፍተው መለሷቸው። መቼስ በእኔ አይጨክኑም ብዬ ለራሴውም ቢሄድ ተቀመጥኩበት እየጣሉኝ ወጡ። ልብ ያዘነ፣ ግን አልረገምኳቸውም። ስጋ ናቸዋ። አባት ቢያጠፋስ ይሄ ተገቢ ነው? ድፍን ድሬዳዋ ይጠየቅ። አንቀባርሬ ነው አሳደግኳቸው። አሜሪካ ቢሉ አውሮፓ እንሂድ ሲሉ ልኬ ካለወጉ ከድሬዳዋ አሜሪካ ብር እየላኩ ያስተማርኳቸውን የነበርኩ እኔስ እሺ በድያቸው ይሆናል። ይህች አንድ ፍሬ ልጅ ላይ ይጨከናል? እንኳን ስጋው ሆና ይህችን ልጅ አይቶ የሚጨክን መንገደኛ አለ? አነጋገራቸው ያሸብራል። ሽማግሌ ፊታቸው ላይ የሚንዣበበው ሐዘን፣ ማረፊያ አጥተው ዙሪያ ገባው ላይ የሚንከራተቱ ዐይኖቻቸው አንጀት ይበሉ ነበር። ከአራት ዓመት የድሬዳዋ ቆይታ በኋላ ዋናው መስሪያ ቤት ድንገት ወደ አዲስ አበባ ሲጠራኝ ትንሿ ገነታችን ጨለማ ጠላባት። ከሃኑን ጋር መለያየት ገደል ቢሆንብኝም ወደ አዲስ አበባ መመለስ የረዥም ጊዜ ምኞቴ ነበረና ማቄን ጨርቄን አላልኩ። ሃኑንም እንደ መሄድ ካወቀችበት ቀን ጀምሮ ከቤቴ ቀረች። ድንገት ግቢው ስንገናኝ እንኳን ድንብርብሯ ወጥቶ ትሸሸኛለች። አንድ ቀን ታዲያ አባባ ወጣ ሲሉ ጠብቄ ወደ ትልቁ ቤት ሄድ። ስገባ የተንጣለለው ሳሎን ውስጥ አልጋ የሚያክለው ሰፊ ሶፋ ላይ ኩርምት ብላ ተቀምጣ አገኘኋት። ምንም እየሰራች አልነበረም። እንደ ወትሮው ቴሌቪዥን አልተከፈተም። በቃ ቁጭ ብላ ባዶ ላይ አፍጣበታለች። እጇ ላይ የምታምር እንደ እሷ ፊት ብርሃን የሚረጩ ጠጠሮች የተሰከሰኩባት መቁጠሪያ ይዛ ነበር። ድንገት ስገባ የምታደርገው ግራ ገብቷት ተነስታ ቆመችና ዝም ብላ ስታየኝ ቆይታ በቆመችበት እንባዋ መውረድ ጀመረ። አቀፍኳት። ረዥም ደቂቃ አቅፌያት ቆም። ደረቴ ላይ ሸሚዜን አልፎ የትኩስ እንባዋ እርጥበት ይሰማኝ ነበር። ሃኑን፣ አዲስ አበባ እንደደረስኩ ቤት እከራያለሁ። ነገሮችን አመቻችቼ በአንድ ወር ውስጥ እመለሳለሁ። እሺ? ለምን? ምን ማለት ነው ለምን?
አባባ ንነግራቸውና እንጋባልና በቁጣ ከቅፌ ወጥታ ራቅ አለችና በትልልቅ አይኖቹ አፍጥጣብኝ አትዋሽኝ እኔ እዚህ ባዶ ግቢ ውስጥ ሌላ ተስፋ የለኝም የምጠብቀው አንተን ነበር የማትመለስ ከሆነ እኔን ለማጽናናት ብለህ አትዋሽ አልዋሽም አልዋሽም እዚህ ሁልጊዜ በስጋት ከመኖር አዲስ አበባ ውስድሽና ተጋብተን በሰላም እንኖራለን እመለሳለሁ ቶሎ ነው የምመለሰው በቃ በጣም በዛ ቢባል ሁለት ወር ለአንቺ ስልኩ አይደለም ለራሴ ነው አፍቅርሻለሁ ያለ አንቺ መኖር አልችልም አንቺ ጋር ስሆን ደስተኛ ነኝ ሃኑን ከልቤ ነበር ያልኳትን ሁሉ ያልኳት ከልቤ ነበር ታዲያ ካፈቅርከኝ ለምን ትሄዳለህ ደስተኞች ነን ጥሩ ስራ አለ አባባ ንገረውና መማር አለብኝ መለወጥ አለብኝ ከተጠራሁ ደግሞ መሄድ ግዴታዬ እኮ ነው አይደል እንዴ ለምንድን ነው ከተጠራሁ የምትለው እነሱ ብዙ ሰራተኞች አሏቸው አይደል እኔ ግን ያለኝ አንተ ብቻ ነው በአላህ አትሂድ ቢያባሩሩህም አባባ የሆነ ነገር ይከፍትልናል ትንሽም ሱቅ ብትሆነ ደግሞ ይወድሃል እኮ በረዥሙ ተንፍሼ ዝም ብያየኋት እንደ ወሰንኩ ስለገባት ድንገት እጆቼን በእጆቹ አጥብቃ ያዘችና እንባ እየተናነቃት እሺ እውነቱን ንገረኝ ትመለሳለህ የምትለው ሁሉ ከልብህ ነው ባላህ አትዋሽኝ አልዋሸውሽም ሃኑን እሺ ምን ልበል ልማልልሽ ትክ ብላ አይታኝ ፈገግ አለች ልክ በደመና እንደ ተከበበች ፀሐይ ቅሬታ የተጫነው ውብ ፊቷ ላይ ለስላሳ ፈገግታ ፊቷ ያሳሳም ነበር ከንፈሯን ሳምኳት እጆቿን በወገቤ ዙሪያ አጥብቃ ጠመጠመቻቸውና ደረቴ ላይ ተለጥፋ የእውነት ልታገባኝ ትፈልጋለህ አንቺን ማግባት ብቻ ነው የማስበው ማግባት ማግባት ቤተሰቦች የሚወዱኝ ይመስላል ምን አገባቸው ግን በጣም ነው የሚወዱሽ እርግጠኛ ሆኜ ሰይጣን ራሱ አንቺን መጥላት አይችልም ያልተማረች ስራ የሌላት ሴት ስታገባ እናቴ እስካሁን በጣቷ ነው እኮ የምትፈርመው ላለፉት 40 ዓመታት የቤት እመቤት ነበረች በእርግጥ አባቴን ፍሪ መሰረተ ትምህርት እስከ 3ኛ ክፍል ተምሯል ውብ ሳቋ ቤቱን ሞላው ቡና ላፍላለህ አብሬያት ብዙ እንድቆይ ስትፈልግ መደለያዋ ቡና ነበር ቡና ሲፈላ ተረጋግቼ ቁጭ ብዬ አያታለሁ ታውቃለች አባባ ሲመጡ አፍልተሽ ከጠራሽኝ እመጣለሁ ልጅ ዛሬ የሰንበት አትቅምም ብላ ቀለደች እንኳን ጫት ጨምሬበት ልጅዎን ሳያት እየመረቀንኩ ተቸግሬያለሁ አልኩ በአባባ ድምፀት ከንፈሯን እንደገና ስሚያት ወጥቼ ወደ ቤቴ ገባሁ በቀጣዩ ቀን ከእንቅልፌ ስነሳ ሃኑን አልጋ ያጠገብ ወንበር ላይ ተቀምጣ ትክ ብላ እያየችኝ ነበር ትተኸኛ ትሄድ ድፍን 3 ዓመታት ከድሬዳዋ ሰማይ ስር አንዲት እንደ ላባ የለሰለሰች ነፍስ እንዲህ በፍቅር አውሎ ንፋስ እየተንሳፈፈች ነበር በሰላም በምትኖርበት ግቢ እንደ ነፋስ በሽንቁር ገብቼ ነፍሷን በአየር ላይ እንዳንሳፈፍኳት በዚያው በተሰቀለችበት የኋሊት ትቻት ወደ አዲስ አበባ ተመለሱ የሚወስደኝ መኪና በር ላይ መጥቶ ሲቆም አንድ ሽማግሌ ከቆንጆ ልጃቸው ጋር ትልቁ የግቢ በር ላይ ቆመው እጃቸውን ለስንብት ሲያውለበልቡልኝ ከእንባዬ ጋር እየታገልኩ ነበር ምን ፈልጌ ነው የሚሄደው ምን እያልኩ ለራሴ ድሬዳዋን ለቅቄ ስወጣ እንደ ጥይት ከምትወነጨፈው መኪና ግራና ቀኝ ወደ ኋላ የሚሮጡ የሚመስሉት ቁጥቋጦና ድንጋዮች አንዲት ምስኪን አፍቃሪ ባዶ ግቢ ውስጥ ትቻት መሄዴን ሰምተው ሊያጽናኗት ወደ እሷ የሚሮጡ ይመስለኝ ነበር ከሩቅ አፍቃሪ የቅርብ ድንጋይና ቁጥቋጦ ይሻላል የሚሉ አይነት አዲስ አበባ የጠበቀኝ ገና አዲስ ተከፍቶ ውጥንቅጡ የወጣ ቅርንጫፍ ነበር
ሙሉ ቀን የማያባራ ችግርና የደንበኞች ንጭንጭ የማይለየው ባንክ። ለዚሁ ቅርንጫፍ ነው እንግዲህ እድገት ብለው ያመጡኝ። ገና ከመድረሴ በስጋም በነፍስም ስራዬ ላይ ተጠመድኩ። ሰራተኞቹ በሙሉ አዲስ ነበሩ፣ ምስኪን የዩኒቨርሲቲ ተመራቂዎች። ሁሉም ነገር ላይ የተሳሳቱ የሚመስላቸው፣ ሁሉም ደንበኛ ብር ሊያወጣና ሊያስገባ ሳይሆን ሊያጭበረብርና ሊዘርፍ የመጣ የሚመስላቸው ስጉ ነፍሳት፣ አእምሯቸው ቁጥር ስፍር በሌለው ሕግና ማስጠንቀቂያ ተሞልቶ በፍርሃት የተሸበሸበ። የማይጠይቁኝ ጥያቄ አልነበረም። አንዳንዴማ ከረባት አስተሳሰር ሁሉ ይጠይቁኝ ነበር። በተደጋጋሚ ዋናው መስሪያ ቤት የሚያግዘኝ ሰው እንዲልኩልኝ ቦተውትም ለአንድ ወር ብቻዬን ፍዳዬን አበሉኝ። ሲሳካልህ ለማጨብጨብ፣ ከወደክም ትችታቸውን እንደ ሰይፍ ለመምዘዝ ጥጋቸውን ይዘው እንደሚመለከቱ ሥራ አስኪያጆች የሚያስጠላይ ፍጥረት የለም። የኔዎቹ እንደዛ ነበሩ። ስልክ እየደወሉ በአንተ እንተማመናለን ይሉኛል። አድናቆት እንደ ሙዳ ሥጋ እየወረወሩ የቢዝነስ አጥራቸውን ሲያስጠብቁኝ ሊያድሩ ይዳዳቸዋል። እያመሸው ከመሥራት አልፎ ቅዳሜ ሳይቀር እየገባሁ ለመሥራት ተገድጄ ነበር። በእነዚህ ጊዜያት እንኳን ስለ ሐኑን ቃል እንደ ገባሁት ቤት ልከራይ ቀርቶ ቀልቤን ሰብስቤ ጓደኞቼን እንኳን ማግኘት አልቻልኩም ነበር። መጨረሻ ላይ ሲብስብኝ ወደ ዋና ሥራ አስኪያጁ ቢሮ በአካል ሄጄ ከዚህ በኋላ ሰው ካልመደባችሁ ምንም ማድረግ አልችልም አልኩት። በቀጣዩ ሳምንት በወረቀት ተከብቤ ባቀረቀርኩበት በመስታወት የተከለለች በር አልባ ቢሮዬን አልፋ አንዲት ሴት እፊቴ ተገተረች። መጀመሪያ ያየሁት ከጉልበቷ በላይ በቀረ ጉርድ ጥቁር የቢሮ ቀሚሷ ምክንያት የተጋለጡትን ጸይምና ውብ እግሮቿን ነበር። ቀና ብዬ ፈገግ ለማለት ሞከርኩ። ፈገግ ብላ በስሜ ጠራችኝ። ግር እያለኝ አቤት፣ ምን ልታዘዝ አልኳት። እየተፍለቀለቀች ራስህ ምን ልታዘዝ? ከሰላም ቢሮ ያፈናቅላ ያስመጣኸኝ አንተ እኮ ነህ። ተሳሳቀ። ከዋናው መስሪያ ቤት አዲስ የተላከች ልጅ ነበረች። ቀደም ብዬ አንዲት ሴት እንደምትመጣ ብሰማም እንዲህ ወጣት ትሆናለች ብዬ አልጠበቅኩም ነበር። ምክንያቱም ስለ እሷ ጉብዝና አጋነው ነበር የነገሩኝ። ሄራን እባላለሁ ቦስ፣ ትርፍ ወንበር ነገር የላችሁም ብላ ዙሪያዋን ተመለከተችና ጥግ ላይ ከተቀመጡት ተሽከርካሪ ወንበሮች አንዱን ራሷ እየገፋች መጥታ ፊት ለፊቴ ተቀመጠች። እንደ ደም የቀላ ትልቅ የቆዳ ቦርሳዋን ከስሩ አስቀመጠችውና እሺ፣ እንዴት እየሄደ ነው ብላ ፈገግ አለች። ጠይም ቆዳዋ ጥራቱ የሚገርም ነው። ጠይም ነበልባል፣ ደስ የሚል ወርቃማ ቀለም የተቀባው ረዥም ጸጉሯ መጀመሪያ ላይ የራሷ አልመሰለኝም ነበር። ስትስቅ እስከ ጆሮ ግንዷ ደርሰው የሚመለሱ ትልልቅና የሚያምሩ ከንፈሮቿ ከውብ ጥርሶቿ ጋር ተዳምረው ፈገግታዋ የልብ ያደርሳል የሚባልላት አይነት አድርገዋታል። ቁመቷ ዘለግ ያለ ነው፣ በዚያ ላይ ውብ ቅርጽ፣ ስትናገርም ስትንቀሳቀስም ፈጣን። እንዲህ ነበር የመጀመሪያ ትውውቃችን። ሄራን ባንክ ውስጥ ተወልዳ ያደገች እስኪመስለኝ እያንዳንዱ ሥራ በደም ሥሯ ውስጥ የሚፈስ ነበር የሚመስለው። በዚያ ላይ ላለሁበት ቦታ የነበራት አክብሮትና ሥርዓት አስገራሚ ነበር። በአጭር ቃል ብቻዬን ከመራወጥ አሳረፈች። ተመድባ በመጣች በ15 ቀኗ 10 ጊዜ እየተቆራረጠ ካስመረረኝ የኮምፒውተር ሲስተም እስከ ፋይል ዝግጅት ነገሮችን በሚገርም ፍጥነትና ብቃት ቦታ ቦታቸውን አስያዘችልኝ። በተለይ እነዚያን ውሃ ቀጠነ ብለው የሚጨቃጨቁ ደንበኞች በዛ ውብ ፈገግታዋ ውሃ ቸለሰችባቸው። አረጋግታ ስታባረራቸው ተገርሜ የመለከታት ነበር። ሲጀምር ከእሷ ጋር ሲያወሩ ከሌሎቹ ጋር እንደሚያወሩት አይቆጡም ነበር። ኃላፊዎቻችንም
ሴት ሳይወዱ አይቀሩም መሰለኝ። እኔ ለሳምንት ነዛን ጄ ምላሽ የሚሰጡበትን ጉዳይ ሄራን ደውላ ምን እንደምትላቸው እንጃ። ጠዋት ደውላ ከሰዓት በኋላ ይጨርሱላታል። ስንት ጊዜ ስነዛነዝ ቸል ያሉኝ የኮምፒውተር ባለሙያዎች ተንጋግተው መጥተው ሲስተሙን አስተካክለውልን የሄዱት በአንድ የስልክ ጥሪ ነበር። በእርግጥ እኔ በኃላፊነት በተቀመጥኩበት ቦታ አንዲት የበታች ሠራተኛ የበለጠ መሰማቷ የፈጠረብኝ ለስላሳ ቅሬታ ነበር። ምናልባት ከአንዱ ኃላፊ ጋር ነገር ይኖራት ይሆናል ብዬ እስከምጠረጥር ድረስ። በኋላ በደንብ ሳውቃት ነው ልጅቱ ለማሳመን የተፈጠረች መሆኗን ያመንኩት። ካህኑን ጋር በየቀኑ እናወራ ነበር። ባለኝ ክፍት ሰዓት ሁሉ እደውልላታለሁ፣ ያለውን ነገር እነግራታለሁ። ይግባት አይግባት ባላውቅም ዝም ብላ ትሰማኛለች። ምንጊዜም ከወሬያችን በኋላ ጥያቄዋ የታወቀ ነበር። ግን ትመጣለህ አይደል? እውነት ነበራት። በአንድ ወር ውስጥ ቤት ተከራይቼ እመለሳለሁ ያልኩት ልጅ ቤተሰቦቼ ቤት እየኖርኩ ሦስት ወራት አለፉኝ። በመጨረሻ እሷ ሰው አታጣም ብዬ ቤት መከራየት እንደምፈልግ ለሄራን ነገርኳት። አብረን ምሳ መብላት ጀምረን ተቀራርበን ነበር። በቀጣዩ ቀን እየተፍለቀለቀች መጥታ፣ እንኳን ደስ ያለህ ቦስ፣ ቤት ተገኝቶልሃል። አሪፍ ባለ አንድ መኝታ፣ አንደኛ ፎቅ ላይ ነው። ከሥራ እንደ ወጣን ወሰደችኝ። ቤቱን ወደድኩት። በቀጣዩ ቀን የሦስት ወር የቤት ክራይ ከፍዬ ተገላገል። ቤት መከራየቴን ለቤተሰቦቼ ስነግራቸው፣ እዚህ ምን አጠህ ነው በኪራይ የምትገፈገፈው ብለው ትንሽ አጉረምርመው ነበር፣ ግን ብዙም አልተጫኑኝም። ለሥራውም ለምኑም ብቻውን መሆን ካስፈለገው አለች እናቴ። ለምኑም ስትለኝ ግን ድምጿ ውስጥ ትንሽ አሽሙር ነበረበት። ይሁና ብሎ ዝም አለ አባቴ። ሄራን እና ዕቃህን መቼ ልታስገባ ነው አለችኝ። ዕቃ መግዛቱንም ረስቸው ነበር። ለካ እሱም አለ። ለካ እሱም አለ። ድፍን የባንኩ ሠራተኛ ዞሮ እስኪያየን ድረስ ሳቋን አቀለጠችው። ሳቋ ያምራል። ሁሉም ሠራተኛ ላይ የሚጋባ አይነት ሳቅ ነው ያላት። አንዳንዴ እዚያ ሩቅ ሆና ስትስቅ እሷ እኔ እዚህ ሆኜ ፈገግ እላለሁ። ባክሽ ምንም ዕቃ የለኝም፣ ገና ልገዛ ነው ስላት እንደገና እየሳቀች ምን ይሻላችኋል ወንዶች ብላ ፈገግ አለች። ፈርኒቸር ቤት ያላት ጓደኛ አለችኝ። ብር ካጠረህ ዋስ እሆንሃለሁ። መቼም አታዋርደኝም አይደል? አይ ለጊዜው የብር ችግር የለብኝም፣ ግን ካላስቸገርኩሽ የቤት ዕቃ ገዝቼ ስለማላውቅ። ችግር የለውም፣ መቼ ይመችሃል። ሄደን ትመርጣለህ። ራሳቸው ቤትህ ድረስ ወስደው ይገጣጥሙልሃል። እንዳለችውም ከአልጋ እስከ ሶፋ ምንም ሳልደክም አማረጠችኝ። ምርጫዋ የሚገርም ነበር። የተከራየሁበት ቤት ድረስ ወስደው ገጣጠሙልኝ። አንድ ዳ ቀለለ። ለሃኑን ስነግራት በደስታ አበደች። እና መቼ ልትመጣ ነው? ፍቃድ ጠይቄ በዚህ ወር መጨረሻ አካባቢ እመጣለሁ አልኳት። ግን ፈርቼ ነበር። ምን እንደሆነ ያልገባኝ ነገር ውስጤን ያስጨንቀው ነበር። መጨረሻ ላይ አውርጄና አውጥቼ ጉዳዩን ለታላቅ እህቴ ልነግራት ወሰንኩ። አንድ ቅዳሜ ቀን ምሳ ልጋብዝሽ ስላት፣ ዛሬ ምን መልአክ ተጠጋ ባክህ እያለች የተቀጣጠርንበት ቦታ መጣች። ከመጀመሪያ እስከ መጨረሻ ስለ ሃኑን ነገርኳትና ፎቶዋን አሳየኋት። ወይኔ የኔ ቆንጆ እንዴት ታምራለች ብላ አደነቀችልኝና፣ ምንም ይከብድ ነገር የለውም እኮ ከወደድካት፣ እርግጠኛ ከሆንክና ከተግባባችሁ በቃ
በቃ አቤት እንነግራቸዋለና አለቀ። እንደው ምን እነግራቸዋለሁ ብላ ድንገት ከትከት ብላ ሳቀች። ግን ልጅ ምናምን ወልደህ አልደበከኝም አይደል? እኔ እኮ እዛ ሄደ ድምጽ ሲጠፋ ባክሽ ምንም ነገር አልጀመርንም ትክ ብላ በማሾፋ አየችኝና፣ ይህችን የመሰለች ልጅ ጋር አንድ ግቢ እየኖራችሁ ምንም ካልጀመራችሁ መልአክ ወንድም አለኝ እያልኩ ማውራት እጀምራለሁ። ተሳስቀን ተለያየን። በቀጣዩ ቀን እቤት ስገባ የሁሉም ፊት ሳቅ አፍኖት ጠበቀኝ። በመጨረሻ አባቴ አላስችለው ብሎት፣ እስቲ ናንተ ና እዚህ ቁጭ በል፣ የምን የዙሪያ መሄድ ነው? እናቴ ለወሬ ቸኩላ ልታጥብ ያዘጋጀችውን እንቁላል የተጠበሰበት መጥበሻ እንዳንከረፈፈች ከውስጥ ወጥታ ፊት ለፊቴ ተቀመጠች። ፎቶዋ የት አለ? ወዲህ በል እንያት አለኝና ፎቶዋን እየተቀባበሉ አይተው፣ ቆንጆ ቆንጆ ልጅ ቆንጆ ልቅም ያለች ቆንጆ እያሉ አደናነቁ። ማን ነው ስሟ? ሃኑን። ምንኛ ነው ደግሞ እንደው የዛሬ ልጆች ስማቸው? አረበኛ ነው። አረበኛ? እስላም ናት እንዴ? አለ አባቴ ፊቱን ኮስተር አድርጎ። አዎ። ሁሉም በድንጋጤ ዝም ብለው ተያዩ። ምን ነው ችግር አለው? አይ እንደው ከወደድክ ምን አሻን እኛማ፣ ግን እንደው እምነት አንድ አይነት ቢሆን ጥሩ ነበር። ነገ ልጆች ይወለዳሉ፣ ብዙ ነገር አለ። ፍቅር እንደሆነ ሁልጊዜ እንዳጀማመሩ አይሆንም እኮ። አይ እንግዲህ አታሟርቱበት ብላ እህቴ ጣልቃ ገባችልኝ። ቤታችን ውስጥ የምትፈራ አይነት ናት። አባቴ ፊቱ ላይ ቅሬታ እንዳረበበ፣ ይሁን ዋናው መፈቃቀዱ ነው ብሎ ተነስቶ ወደ መኝታ ቤቱ ገባ። ግን ደስተኛ እንዳልነበረ ፊቱ ላይ ያስታውቅበት ነበር። ሁሉንም ነገር ጨራርሼ ወደ ድሬዳዋ ለመመለስ ተዘጋጀሁ። ዋና ሐሳቤ ድሬዳዋ እንደደረስኩ እዚያው ካፈራኋቸው ጓደኞቼና የሥራ ባልደረቦቼ መካከል ቀድሜ በስልክ ያወራኋቸውን በሽምግልና ወደ ሃኑን አባት መላክ ነበር። ሃኑን ድምጿ ውስጥ የምሰማው የደስታ ሲቃ የእኔንም ጉጉት ጨምሮት ቀኑን በጉጉት ጠብቀው ነበር። እንደ ነፍሰ ጡር ቀን እየቆጠርን ቆይተን ቀኑ ሲደርስ ወደ ድሬዳዋ በረርኩ። ድሬዳዋ ራቀችብኝ። በመነሻና በመድረሻ መካከል መንገድ የሚባል እንቅፋት አለ። ጉዞ ማለት አብሮ ለመሆን በሚፈላለጉ ነፍሶች መሃል የተዘረጋን መንገድ የሚባል መጋረጃ ቀዶ መጣል ነው። ርቀትም በመነሻና በመድረሻ መሃል ያለ የመንገድ ዕድሜ። የመንገድን ዕድሜ የሚያሳጥረው ጥሩ እርግማን መጓዝ ብቻ ነው። ተጓዝኩ። የድሬዳዋ ሙቀት የሃኑን እቅፍ ይመስለኛል፣ ለስለስ ያለና ምቾት ያለው። እንደ ደረስኩ ወደ ያስኩት ሆቴል ገብቼ ሰውነቴን ተለቃለኩና ለባብሼ ወደ ማታ አካባቢ ለሽምግልና ከመረጥኳቸው ጓደኞቼ ጋር ወደ ተቀጣጠርንበት አቀናሁ። እንደ ሙሽራ ተንከባክበው እራት ጋበዙኝ። እኔ ለማገባው የእነሱ ደስታ ወደር አልነበረውም። ባንክ ውስጥ አለቃቸው ሆኜ ለአራት ዓመታት ሰርተናል። በእነዚያ አራት ዓመታት ውስጥ በሥራ ጉዳይ ተነዛንዘናል፣ ተጣልተናል። ባስ ሲልም እስከ ጽሑፍ ማስጠንቀቂያ የሰጠኋቸው ነበሩ። ዛሬ ላይ አንዱም ነገር በልባቸው ውስጥ የለም። የእውነት ተደስተው ነበር። ከጥንት ጀምሮ በሽምግልና ታሪክ ውስጥ ያጋጠሙ ታሪኮችና ገጠመኞቻቸው ሲነሱ ሲጣሉ አመሹ። ብዙ ሳቅ። እንዲች ብለ እንዳትጨነቅ፣ እምቢ ካሉ አንድ ገጣባ የጋሪ ፈረስ አዘጋጅተንልሃል። ጠልፋህት እየጋለብክ መሄድ ነው። በማግስቱ ሽማግሌዎቼ ወደ እነ ሃኑን ቤት ሄዱ። ቀድመው አባባን ቀጥረዋቸው ስለነበር
ነገሩ ሽምግልና መሆኑን አውቀዋል። ልጃቸውን ጠያቂው ማን መሆኑን ብቻ ነበር ያላወቁት። ሆቴሌ ውስጥ እየተቀመጥኩ እየተነሳው ስንቆራጠጠው አልኩ። ከብዙ እንዲህ ተብለው ይሆናልና እንደዛ ተብለው ይሆናል ከሚል መላምት ጋር የላኳቸው ሽማግሌዎች ካሰብኩት በላይ አምሽተው ወደ ያስኩት ክፍል መጡ። በጉጉት አፋፋቸውን ስመለከት አንተ ተናገር በሚል እየተያዩ ግራ አጋቡኝ። ሲሄዱ የነበራቸው ፈገግታና ሞራል ፊታቸው ላይ አልነበረም። አልተሳካም። ምን ማለት ነው አልተሳካም ማለት? አባቱ አልተስማሙም። ልናሳምናቸው የቻልነውን ሁሉ ሞከርን፣ ግን አልሆነም። ሁሉም እንደ ሐዘን ቤት ፊታቸውን አጨፍግገው እንዳቀረቀሩ ዝም አሉ። እየቀለዱ መስሎኝ ነበር። ትንሽ ቆይተው በሳቅ እየተፍለቀለቁ እንኳን ደስ ያለህ እንዲሉኝ ጠበቅኩ። ግን የጠበቀኝ የመርዶ ዝርዝር ነበር፣ ፈጽሞ ያልታሰበ ነገር። ሽማግሌዎቹ እንደደረሱ አባባ አክብረው ነበር የተቀበሏቸው። የሄዱበትን ጉዳይ ሲነግሯቸው ደስ ነበር ያላቸው። ችግሩ የመጣው የኔን ማንነት ሲሰሙ ነበር። አይ ብለው ተከዙ። ምንም የማይወጣለት ልጅ ነው። ምንም የማይወጣለት ጥሩ ልጅ ነው። ሰውንም ስራውንም የሚያከብር ብታመም አስታማሚ ቢከፋኝህ ብሎ የሚሰማ እንደ ልጄ የማየው ልጅ ግን አይሆንም። እሱ ክርስቲያን፣ እኛ ሙስሊሞች፣ እንዴት ይሆናል? አይ ግድ የለም ይቅር፣ አስተዋይ ልጅ አልነበር? ምን ነካው? አባባ፣ ይሄ እኮ ችግር የለውም ከተዋደዱ ተቻችሎ መኖር። አይ ይሄ እኮ ፖለቲካ አይደለም። ምን ነካችሁ ልጆች? የነፍስ ጉዳይ ነው። እንዴት እንዴት ነው የምትናገሩት? የአላህን ትእዛዝን ያልሽረው አይኔ እያየ ልጅን ገሃነም እሳ ስትገባ እንዴት ነው እሺ የምለው? እናንተ ሃይማኖታችን አይፈቅድም። በቃ ይህን ሁሉ ዓመት አብረን እንደ አባትና ልጅ ስንኖር አንድ ቀን ሃይማኖቱን ጠይቄ ያውቃለሁ? አላውቅም። መቻቻል እሱ ነው። አብረን ስንበላ አብረን ስንጠጣ ሃይማኖታችንን ከልክሎናል? አልከለከለንም። መቻቻል እሱ ነው። እቤት ሲኖር ከዚች ከልጄ ነጥ እያላየሁትም። መቻቻል ይሄ ነው። ጋብቻ ግን የማይሆን የማይታሰብ ነው። ጀሃነብ ቀልድ እንዳይመስላችሁ ልጆች። እንኳን እንዲህ እንዳሻኖረን በጥፍራችን ቁመን ተጠንቅቀነው ትእዛዙን አክብረነው ለኖርነውም አስፈሪ ናት ያች ቀን። ጥሩ ልጅ ነው፣ ወላሂ ጥሩ ልጅ ነው። በዚህ ዘመን እንደሱ ያለ ሰው አይገኝም። የተማረ አስተዋይ፣ መጠጥ በአፉ አይዞር፣ ጫት እንኳ አይቀምስም። ግን በኋላ ይቺ ነፍስ ለጥያቄ መቅረቡ አይቀር። ጥሩ ልጅ ነው ቢባል፣ ወድጄ ነው ቢባል የአላህ ቃልና ትእዛዝ አይበረዝ አይከለስ። ግድ የላችሁም፣ እንዳማረብን በጉርብትናችን እንቀጥል። ቢጨንቀው አንዱ ሽማግሌ አባባ፣ በቃ ከወደዳት ይሰልማል አበው። አባባ ከመጀመሪያውም ኮስተር ብለው የአላህን መንገድ ነፍሳችን ወዷትና ፈቅደን እንጂ ሴት ተከትለን የምንሄድበት አይደለችም። ባስቀየምኩት አፉ በሉኝ። ከኔ አቅም በላይ ቢሆንብኝ ነው ልጆቼ። በዚህ አትምጡብኝ። እንደው ብታርዱኝ ይሻለልም ወላሂ ብለው ተነስተው ቆሙ። ሽማግሌዎቹም ተሰናብተው ከመውጣት ውጪ ሌላ አማራጭ አልነበራቸውም። አንዳንዴ ሲሳቅልን፣ አንዳንዴ የተወደደን ሲመስለን የልዩነት መስመር ደብዝዞ አይታየንም አይደል? በመንገዴ ላይ ለዓይን የማትታይ ቀጭን ክር መዘርጋቷን አላየኋትም ነበር። ያቺ ክር ናት ጠልፋ የጣለችኝ። ውድቀቴን ያከፋው ክሩ አይደለም፣ የተንደረደርኩበት ፍጥነት እንጂ። ሽማግሌዎቹን አመስግኜ ራት በልተን ከሸኘኋቸው በኋላ ብቻዬን ቁጭ ብዬ ሳስብ ቆየሁና ለሃኑን ምልክት አደረግኩላት። ምናልባት አባቷ ጋር ከሆኑ መልሳ እንድትደውል። ወዲያው ደወለች። ሁለታችንም
ከምን እንደምን ጀምር ግራ ገብቶን ዝም ብለን ቆየን። አባባ አይሆንም አሉ አልኳት። ስታለቅስ ትንፋሽዋ አይሰማኝ ነበር። አሁን አብረሽ መኖር ትፈልጊያለሽ ወይስ አባባ እንዳሉት ካንተ ጋር ነው መኖር የምፈልገው? የትም ቢሆን አንተ ጋር ነው መሆን የምፈልገው። ሌላ ምን አለኝ? በቃ ተዘጋጀ፣ አብረን አዲስ አበባ እንሄዳለን። አባባን ትቼ መሄድ አልችልም። በብስጭት ይሞትብኛል። እድሜ ልኬን ጸጸቱም አይለቀኝ። እና ምንድን ነው ሀሳብሽ? እወድሃለሁ። በቃ እኔ እድል ይሄ ነው። ሂድ፣ እርሳኝ። ሂድ፣ እንዳትደውልልኝ። እኔን በቃ አታስብ፣ እርሳኝ። አባባን ባዶ ቤት ትቼው ብሄድ እርግማኑ ለአንተም ይተርፋል። ቁም ነገረኛ ነህ። የቻልከውን አድርጋ። በአንተ የማዝንበት ምንም ነገር የለም። በቃ ሂድ፣ ሂድ ወደ አገር። ከወደድካት ጋር በሰላም ኑር። በቃ አትዘንብኝ። ስልኩን ዘጋችሁ። ቀልድ መሰለኝ፣ የሆነ ጨዋታ ነገር። የሆቴሉን መጋረጃ ከፍቼ ቁልቁል በሰፊው የድሬዳዋ ከተማ ጨለማ ላይ ኮከብ መስለው የተዘሩት አምፖሎች ሲብጨለጨሉ እየተመለከትኩ በሐሳብ ነጎድኩ። ነገሮች ሁሉ እንደ ሳሙና አረፋ እጄ ላይ ሲሟሙ ታወቀኝ። ለትንሽ ጥሩ ቀን እንደ ዣንጥላ ከበላይ ሲታጠፍና የብቸኝነት የመለየት የባዶነት ዶፍ ሲወርድብኝ ነፍሴ ስትኮራመት ተሰማኝ። ፍቅር ከሽፎ እንኳን ሰው ያድናል። ሞቶ ራሱ ሕይወት ይሰጣል። የኔና የሃኑን ፍቅር ዕጣው የወደቀው እዛው ላይ ነበር። አንድ ምስኪን ሽማግሌ በሰላምና በጤና ይኖሩ ዘንድ የኔና የሃኑን ፍቅር መሞትና መሰዋት አለበት። አንድ ሽማግሌ አይደሉም፣ ደግሞ አባት ናቸው። ትዳራቸውንና ልጆቻቸውን በትነው አንድ እሷን ብቻ መርጠው ያሳደጉ ደግ አባት። እውነት አላት፣ ያለችው ሁሉ እውነት ነው። ሌላም አንድ እውነት ደግሞ አለ፣ እኔ ሃኑኑን ማፍቀሬ። ውስጤ ቅጥል አለ፣ ተንገበገብኩ። ይሄ ነገር ፍቅር ነው ወይ እያለች የኖረች ነፍሴ በዚያች ምሽት ለራሷ እንዲህ አለች፣ አዎ ፍቅር ነበር። ፍቅር ማለት በዚህ በምትመለከተው ጨለማ ውስጥ ከሚምለጨለጩት ቁጥር ስፍር የሌላቸው አምፖሎች መሃል ነፍስህ አንዷን መርጣ በብርሃኗ ስትደምቅ ነው። ብርሃን ሁሉ የነፍስህን ጨለማ አይገፍም። ቢበዛ የራስህን ብርሃን ትፈልግ ዘንድ ያግዝህ ይሆናል። ራሳችንን፣ አካባቢያችንን፣ ዓለምን፣ መላውን የሰው ልጅ ሁሉ እንድናይ የሚረዳን ብርሃን ተመርጦ በልባችን ጓዳ ይበራል። ሰው የቱንም ያህል በደማቅ ብርሃን ቢከበብ እውነተኛውን የራሱን ብርሃን እስካላገኘ ድረስ ነፍሱ ጨለማ ውስጥ ናት። ሃኑን ሐሳቧን ብትቀይር ብዬ ሆቴል ውስጥ ሁለት ቀን በዝምታ ጠበቅኩ። ምንም አልነበረም። እንደዚያ ደረቴን ነፍቼ እንደ አንበሳ ገዳይ እየፎከርኩ የሄድኩት ሰውዬ እንደ ተነፈሰ ትልቅ ፊኛ መንፈሴ ተጨማትሮ ወደ አዲስ አበባ እየተጎተትኩ ተመለስኩ። ያውም እመለሳለሁ ካልኩበት ቀን አንድ ሳምንት ቀድሜ በቀጥታ ወደ ቤቴ ሄጄ ተኛሁ። ሳምንቱን ሙሉ ለማንም ሳልደውል ስልኬን ዘግቼ እቤቴ ተቀመጥኩ። ቅዳሜ ማታ ስልኬን ስከፍት በርካታ የጽሑፍ መልእክትና የከሸፉ ጥሪዎች ስልኬን ሞልተውት ነበር። ዐይኔ ተስገብግቦ የሃኑኑን ስም ፈለገ። ይቅርታዋን ፈለግኩ። ሐሳቤን ቀይር ያለሁ የሚል ቃሏን ናፈቅኩ። ምንም የለም። አልቅስ አልቅስ የሚል ስሜት ተናነቀኝ። አልቻልኩም። ደወልኩላት። ስልኳ አይጠራም፣ ዝግ ነበር። እስከ እኩለ ሌሊት ደጋግሜ ስሞክር አመሸሁ። ዝግ ነበር።
ስልኬን እንደያዝኩ እንቅልፍ ገላገለኝ። ጧት ስነሳ በጉጉት ስልኬን ተመለከትኩ። ምንም ደጋግሜ ደወልኩ። ድካም ነበር ትርፉ። ራሴን እንደምንም ማነቃቅቼ ሻወር ወሰድኩና ልብስ ቀያይሬ ወጣሁ። አዲስ አበባ የተለመደ ህይወቷን ቀጥላለች። ህዝቡ ሁሉ፣ መንገደኛው ሁሉ፣ በሬዲዮና በቴሌቪዥን የወንኩት ነገር በአዋጅ ተነግሮት የራሱ ጉዳይ ብሎ ችላ ያለኝ ይመስል አንድ ካፌ ገብቼ ቁርስ አዘዝኩ፣ ቡና ጠጣሁ። እናም እንደገና ስልኬን መቀጥቀጥ ጀመርኩ። ሲሰለቸኝና ድክም ሲለኝ ለሄራን ደወልኩ። በአንድ ጊዜ አንስታ አንተ ምን ሆነ ነው እንዲህ የጠፋው? እባክህ ሰው ይሰጋል አይባልም። ደህና ነኝ። ምን ሆነሃል ደግሞ? ድምፅህ የሰካራም ድምፅ መስሏል። የምትናገርበት ፍጥነትና አእምሮዬ የሚረዳበት ፍጥነት አልመጣጠን አለኝ። ትንሽ አሞኛል፣ ነገ አልገባም። ምን ነው? የት ነው ያለው? እቤት ነኝ። ወደዚያው የምመጣበት ጉዳይ አለኝ። በዛው ብቅ ብዬ ልይህ? አይ አትቸገሪ። ችግር የለውም፣ ብቅ ላለሁ። እንደ ጨረስኩ እመጣለሁ። ቻው ሳትለኝ ስልኩን ዘጋችው። እንዳለችው ወደ 11 ሰዓት አካባቢ ቤት መጣች። ቤቱ ተተረማምሶ ሻንጣዬ ሳይከፈት በሩ ስር ቆሞ ስታይ፣ ኦ የሆነ የተሰማ ነገርም አለ። ልትጠፋ ነበር እንዴ? እያለች ገብታ ተቀመጠች። አንድም ነገር ተንፍሼ ማላውቀውን የሃኑንን ጉዳይ ከመጀመሪያው እስከ መጨረሻው ሳትጠይቀኝ ዝርግፍ አድርጌ ነገርኳት። በግርምት ስታዳምጠኝ ቆየችና እንደ ሕፃን ልጅ ተነስታ መጥታ ጥብቅ አርጋ አቀፈችኝ። ታቀፍኩላት። የዚያን ቀን ስታወራኝና ስታጽናናኝ አመሸች። ችግር የለውም አሞኛል ብለህ ሳምንቱን እረፍ ብላ ተሰናብታኝ ሄደች። እንዲያውም ልደርብ ላይ ነበር። ጠዋት ሥራ ገቢነሽ ብዬ ሸኘዋት። እውነቱን ለመናገር ብታድርም ደስ ይለኝ ነበር። ብቸኝነቴን እንደ ጉድ ነበር የፈራሁት። ጠዋት አንድ ሰዓት ላይ የቤቴ በር ሲንኳኳ ተነስቼ ከፈትኩ። ሄራን ነበረች። ቁርስ ይዛልኝ መጥታ ከስራ እንደወጣሁ እመጣለሁ፣ ውጣና ምሳ ብላ እደውልልሃለሁ ብላኝ እየተጣደፈች ሄደች። ከስራ መልስ በትልቅ የፕላስቲክ ዘንቢል የታሸገ አዲስ ብርድ ልብስና ሌላ ትልቅ ቦርሳ ይዛ መጣች። ቤት የቀየረች ነበር የምትመስለው። ያንን ሁሉ ተሸክማ ደረጃ በመውጣቷ በድካም ቁና ቁና እየተነፈሰች በር ላይ ቆማ ሳያት አሳዘነችኝ። እራት አምጥታልኝ ነበር። የዚያን ቀን ስታወራኝ አምሽታ ያመጣችውን ብርድ ልብስ ለብሳ ሶፋ ላይ አደረች። ቦታ እንድንቀያየር ብለምናትም እምቢ አለችኝ። ሳምንቱን ሙሉ እኔ ጋ ነበር ያደረችው፣ እዚያች ሶፋ ላይ ኩርምት ብላ። የእውነትም አጽናናችኝ። በቀጣዩ ሳምንት ምንም እንዳልተፈጠረ ስራዬ ላይ ተገኘው። ሕይወት ጠበሳችን ዕድሜ ልክ አብሮ እንዲኖር እንጂ ዕድሜ ልክ ስናለቅስበት እንድንኖር አትፈቅድልንም። ካለቀስንም እየኖርን እንድናለቅስ ነው የምታደርገን። በተከታታይ ለአንድ ወር አካባቢ ለሃኑን ብደውልም ስልኳ ዝግ ነበር። እንዲያውም በመሃል ተነስና ሂድ ሂድ ይለኛል። የመለያየት ቀፋፊ ገጹ ድምፃችንን ለመሰማት ለሚንሰፈሰፍ ውዶቻችን ግድ ስሙን ብለን ደጅ መጥናታችን ላይ ነው። ግን ምን አደረግኳት እላለሁ በየቀኑ። በተቃራኒው ከሄራን ጋር ቅርበታችን ከፍ እያለ ሥራ ቦታ አብሮ ምሳ ከመብላት አልፎ አብረን ለእራት መውጣት ጀመርን። ራሴን ክፍትፍት አድርጌው ነበር። ለወትሮው ቁጥብ የሆነው ባሕሬ ዝርክርክ ያለ እስኪ መስለኝ ድረስ እያንዳንዷን ዝርዝር በአእምሮዬ ውስጥ የሚመላለሰውን ሐሳብ ሁሉ
ሳትጠይቀኝ ለሄራን እናዘዝላት ነበር። ሄራን ጥሩ ልጅ ነበረች። ካህኑን ጋር እንደገና እንድንገናኝ የቻለችውን ሁሉ ብታደርግም አልተሳካም። አይደለምና ብሶቴን ስራዬን ሳይቀር እሷ እየሰራች ለፊርማ ብቻ ታመጣልኝ ነበር። ፈጣሪ ጠብቆኝ እንጂ ባቀረበችልኝ ጊዜ ሁሉ ሳላይ የፈረምኩበት የብር ማት አገር ይገዛል። ድሬዳዋ ጓደኞቼን አሁን እንዴት ናት ብዬ ደውዬ ስጠይቃቸው ደህና እንደሆነችና አልፎ አልፎ መንገድ ላይ አባቷ ጋር ሲሄዱ እንደሚያገኙዋቸው ይነግሩኛል። ብቸኛ ምክንያቷ ከእኔ መራቅ ከሆነ እንደፈለገች ትሁን በማለት እኔም መሞከሬን እርግፍ አድርጌ ተውኩት። በተቃራኒው ከሄራን ጋር ከቀን ወደ ቀን ቅርበታችን ከፍ እያለ በየቀኑ በሚባል ሁኔታ እቤቴ መምጣት ጀመረች። ከሥራ እንደወጣን አብረን የሆነ ቦታ እራት እንበላና ወደ ቤት ሄደን ስናወራ ወይም ፊልም ስናይ እናመሻለን። አንዳንዴ ታድራለች ወይም አምሽታ ትሄዳለች። ቀናትና ወራት አለፉ። ካህኑን ጋር ከተለያየን ከስምንት ወራት በኋላ ለለውጥ ያህል ቅዳሜና እሁድን ከማሳለፍ ከሄራን ጋር ሐዋሳ ሄድን። ሄራን ነበረች እንሂድ ብላ የወሰደች። ደስ የሚል ጊዜ ነበር ያሳለፍነው። ከተማዋን ስናስስ ውለን ማታ ወዳረፍንበት ሆቴል ስንመለስ እራት ጋበዝኳት። አልተነጋገርንም። ምሽታችን ዝምታ ይበዛው ነበር። ተጫወት ተጫወቺ አይነት በዝምታ ገጾቻችን መሃል እንደ ልባት የሚገቡ ቃላት ከመወርወር ባለፈ ብዙም አላወራንም። ወደ ሆነ ነገር ለማለፍ የፈራንና ማን ይጀምረው በሚል ጥበቃ ላይ ያለን ነበር የምንመስለው። ወደ ያዝነው ክፍል በዝምታ ገባን። ገና እንደ ገባን ሄራን አቅፋ ከንፈሬን ሳመችኝ። ድንገተኛ ነበር። እናም ይበቃል፣ አንዳንዴ ነገሮችን ካልተውካቸው ዛሬን ማየት አትችልም ብላ ሳቀች። ዓይኖቿን እያየሁ ለሁሉም ነገር አመሰግናለሁ አልኳት። በቃ እንደዚህ ነው የምታመሰግነው? ወደ ራሴ ሳብኳት። ሰፊው አልጋ ላይ ተያይዘን ወደቅን። ለዓመታት እንደ ሐውልት ውስጤ ገዝፎ የቆመ የሃኑን ፍቅር፣ ትዝታና መሻት ሁሉ አብሮ የወደቀና የተንኮታኮተ መሰለኝ። ከአንዲት ሴት ወደ ሌላ ሴት መሄድ መዳረሻዬ ሳይሆን መንገዴ መስሎ ተሰማኝ። ከአንዷ ወደ ሌላዋ ሲረማመዱ የመኖር ጅማሬ ትንሽ ጸጸት ጋር። የሃኑን ነገር ግን የዚያን ቀን ፍጻሜው ሆነ አልኩ። ሄራን አንገቴ ስር ተሸጉጣ በሹክሹክታ የምታወራውን ብዙ ብዙ የፍቅር ቃል ወንድነቴ ያዳመጠው ለሞተው ፍቅሬ እንደሚነበብ የሕይወት ታሪክ ነበር። ዐይኖቼን ስከድናቸው የሄራን ጠይም ሰውነት የሃኑንን ቅላት ለብሶ ይታየኛል። ማንን እንደ ምክድ እንጃ የሆነ ክህደት እየፈጸምኩ መስሎ ተሰማኝ። ሄራንን በተለያየ ልብስ ሳስባትና በቁንጅናዋ ራሴን ላማልል እታገላለሁ። ሄራን እኮ ናት ከስር ያለችው፣ ያቺ ምድረ ወንድ የሚያፈጥባት ጠይም ሳቂጣ ሄራን፣ ቆንጆዋ ሄራን እለዋለሁ ለራሴ። ውብ ከንፈሮቿን፣ አንዳች ንዝረት የሚለቁ ዐይኖቿን፣ ማንንም ወንድ የሚፈትኑ ጡቶቿን ባወጣ ባወርድ፣ በእጆቿ ፋይል ይዛ በጉርድ ቀሚስ ወዲያ ወዲህ ስትል ብቻ ነው የምትታየኝ። ከላያችን ላይ የደረብነውን አንሶላና ምናምን ብገልጠው በግራና በቀኝ እጇ ፋይል እንደያዘች ከነ ጉርድ ቀሚሷና ከነ ተረከዝ ረጅም ጫማዋ ከስሬ የተኛች መስሎ ነበር የሚሰማኝ። የሆነ ቢሮአችን ውስጥ መሬት ለመሬት የሚሳብ
የኮምፒውተር ገመድ ጠልፎኝ ላይ ላይ የወደቅኩ አይነት። ከሄራን ጋር በአዲስ ፍቅር ውስጥ መክነፍ ጀመርን። በተገናኘን ቁጥር የመጀመሪያ ስራችን አልጋ ላይ መውደቅ ነበር። ለስሙ ፍቅረኞች ነን እንጂ በሳምንት ውስጥ የሚበዙት ቀኖች አዳሯ እኔ ጋር ነበር። ቅዳሜና እሁድን አብረነን ቤቱን እየገዛች በምታመጣው ዕቃ ሞላችሁ። ከማብሰያ እስከ ምኝታ ቤት የሄራን አሻራ ያላረፈበት ዕቃ የለም። ቤቱ በወራት ውስጥ 10 ዓመት በትዳር የቆዩ ባለትዳሮች ቤት መሰለ። ቁም ሳጥኑን ስከፍተው ከእኔ ልብስ ይልቅ የሄራን ይበዛ ነበር። ወርቃማ የጸጉር ዘለላ የማይገኝበት የቤት ክፍል የለም። ከእሱ አልፎ እህቶቿ ቅዳሜና እሁድ እየመጡ ቡና አፍልተው ሲያውካኩ ውለው ይሄዳሉ። ልክ ዛሬ እንደ ተወለደ ሰው ነፍሳቸው ስለ ነገ ብቻ የሚጨነቅ ወደ ኋላ የሚባል ነገር የማያውቁ ልጆች ናቸው። ሲመጡ ደስ ይለኛል። አንዳንዴ እንደውም ራሴ እየደወልኩ ምነው ጠፋችሁ እስከ ማለት ደርሼ ነበር። የሃኑን ነገር እየደበዘዘ ሄዶ ከአእምሮዬ የጠፋ እስኪመስለኝ የሃኑንን ጠረን በሄራን ጠረን የመለወጥ ትግል ላይ ነበርኩ። ወይም ሄራን ራሷ በነፍሴ ጥጋግ የተገነባውን የሃኑን መታሰቢያ ሁሉ እያፈራረሰች የራሷን አዲስ መንግሥት እየተከለች ነበር። እኔ እንጃ፣ አንዴ ሜዳ ሆኛል። የፈለጉትን ቢተክሉ ቢነቅሉ ተው የሚል ወኔ አልነበረኝ። ሄራን ፈጣን ናት። ቆሜ ማሰብ እንኳን እስከሚያቅተኝ ጥድፊዋ ለጉድ ነበር። ምንም ነገር ትበለኝ አደርገዋለሁ። በራሴ አስቤ ግን አንድም ነገር አላደርግም። እንስፍስፍ ካለ ፍቅር ይልቅ ራሴን እሷ ላይ ጥዬ ያደረገችኝን ታድርገኝ ወደሚል ስሜት ያዘነበለ ግንኙነት ነበር በመሃላችን የነበረው። ከቤተሰቦች ጋር አስተዋውቀኛ አለችኝ። ወስጄም አስተዋወቅኳት። ወደዷት። አሁን ገና የምትሆንህን አገኘህ ተባለ። ከቤተሰቦቿ ጋር ወስዳ አስተዋወቀችኝ። የገደል ስባሪ የሚያክለው ወንድሟ ቀልቡ ወደደኝ። እውነቱን ለመናገር እኔም ወድጄው ነበር። የዓለም ቀልድ ሁሉ እሱ ጋር ነበር። ውሃ ቀጠነ ብሎ ከሰው ጋር ከመደባደብና ከመታሰር በተረፈ ጊዜው ሁሉ መሳቅ ሥራው ነበር። በድፍን ከተማው በሚገኝ ፖሊስ ጣቢያ ስሜ በዋስትና ለመመዝገብ የበቃው ይሄው ልጅ በታሰረ ቁጥር ለማስፈታት ስል ነበር። እሱም ታዲያ ለገላጋይ አስቸግሮ ዘራፍ ሲል፣ እኔ ከተናገርኩት ግን አደብ ይገዛ ነበር። እባክን እስኪ ይሄን ልጅ አንድ ነገር በለው፣ አንተን ነው መቼም የሚሰማው ትለኛለች ሄራን። የሆነ በቤተሰብ ድር የመተብተብ ሳላገባት በቤታቸው የምከበር ወሳኝ ሰው የሆንኩ መስሎ እንዲሰማኝ የማድረግ ጨዋታዋ። አልናገረው እንጂ በዙሪያዬ የምታደርገው ድር ነፍሴ ይገባታል። እጅ የሰጠን ሰው ለመማረክ የምትደክመው ነገር ይገርመኝ ነበር። እንደሷው ፍጥን ካሉ ሁለት ቆንጆ እህቶቿና እናቷ ጋር ተዋወቅኩ። እንደ አስከሬን ለአራት ተሸክመው ወደ ቀብሬ እያዳፉ የሚወስዱኝ እስኪመስለኝ ድረስ ወሬያቸው ሁሉ ሰርግና ጋብቻ ብቻ ነበር። በመጨረሻ ሄራን ራሷ እስከ መቼ ነው እንዲህ የምንኖረው? ለምን አንጋባም? አለች። ብንጋባ ከዚህ የተለየ ምን ይመጣል ብዬ ተስማማሁ። ሄራንን ወድጃት ነበር። የማልወድባት ምንም ምክንያት አልነበረኝም። የማላገባትም እንደዚያው። እናም ልክ ነሽ፣ እንጋባ አልኳት። መውደድ ብቻ። ልክ እንደምወደው ምግብ፣ ልክ እንደምወደው ፊልም፣ ልክ እንደምወደው ልብስ፣ እንዲሁ እንደምወደው ምናምን ሄራንን ወደድኳት። እናም እንጋባ ስትለኝ እሺ አልኩ። ጠይቀኛ ሽማግሌ ላክ። ለምንድን ነው እኔ የሆነ ነገር እስከምልህ የምትጠብቀኝ? ወደ ትዳር የሚወስደውን መንገድ እጄን ይዛ መራችኝ። ባለማመደችኝ ድንገተኛ አጠያየቅ ሰው በተሰበሰበበት ታገብኛለሽ ወይ ብዬ ተንበርክኬ ጠየቅኳት።
እስካሁን የሚገርመኝ ለምን እንዳለቀሰች ነው። ያዩን ሁሉ አጨበጨቡ። ወደ ቤተሰቦቹ ሽማግሌ ላኩ። ሽማግሌዎቹ ወደነ ሄራን ቤት ሲሄዱ ሄራንና እኔ እቤት አልጋችን ውስጥ ነበርን። ሽማግሌዎቹ ደውለው እንኳን ደስ ያለ ተሳክቶልሃል ሲሉኝ ምኑን የሚል ቃል ሊያመልጠኝ ከከንፈሬ ጫፍ ነበር የመለስኩት። ሄራን ታዲያ ደረቴ ላይ እንደተለጠፈች የልብ ምቴን የምታዳምጥ ይመስል ብዙም ደስ ያላት መስልም አለች። ቤተሰቦቻችን ደስታ አናታቸው ላይ ወጥቶ ሽር ጉድ ማለት ጀመሩ። እንደ ሰርግ የሚያስጠላኝ ነገር የለም። በሩቁም እፈራው ነበር። እየተጎተተ መጥቶ ቤቴ በር ላይ አንድ እግሩን አሳረፈ። አንድ ምሽት ከሄራን ጋር ራት እየበላን ስለ ሚዜ፣ ስለ ቬሎ፣ ስለ አዳራሽ፣ ስለ ጥሪ ካርድ፣ ስለ ቀለበት ስናወራ ስለ አንድ ነገር ሺህ ጊዜ ደጋግሞ ማውራት እንዴት ይሰለቻል መሰላችሁ? ድንገት ስልኬ ጠራ። አይኔን እንደ ዋዛ ጠረጴዛው ላይ ድምፁን አጥፍቶ ወደሚበራው ስልኬ ላኩት። የልብ ምቴ ቆመ ነበር የመሰለኝ። ሃኑን ስሙ አልነበረም። ከስልኬ ላይ ካጠፋሁት ቆይቻለሁ። ቁጥሮቹ እነዚያ ስምንት ቁጥርን የትም ስመለከት ልቤ በኃይል እንደሚመታ ያደረጉኝ ሦስት ስምንት ቁጥሮች ያሉበት ስልክ ቁጥሯ። ልጎርስ ያዘጋጀሁትን ጉርሻ ወደ ሳህኑ መልሼ ተነስቼ ወጣሁና አንድ ጥግ ላይ ቆሜ ያነሳሁት ሄሎ ሄሎ። ያ በደም ስሬ ውስጥ የሚፈስ የሚመስለኝ ድምፅ ከእግር ጥፍሬ እስከ ራስ ጸጉሬ ሲነዝረኝ ተሰማኝ። ሌላ ምንም ሳትተነፍስ አእምሮዬ ከተለያየንበት ቀን እስከዚያች ቅጽበት ድረስ የነበረ ታሪኬን ሁሉ ሰርዞ ከቆመበት ማሰብ ጀመረ። መቼ ነው ካህኑን ጋር የተለያየ ነው? ከትላንት ወዲያ፣ ትናንት፣ ቅድም ወይስ አልተለያየንም? ሃኑን አታውቀኝም ብዬ ፈርቼ ነበር። ድምጿን ስሰማ አለቀለት ሞተ ያልኩት ትዝታዬ ሁሉ አፈሩን አራግፎ ሲነሳ ይሰማኝ ነበር። እያለቀሰች መሆኑ የገባኝ በኋላ ነው። ምን ሆነሻል? ሰላም ነሽ? አባባ ሞተብኝ፣ አባባ ሞተብኝ። ደንግጬ ዝም አልኩ። ማጽናናትም ቃላት ማውጣትም አልቻልኩም። ከረዥም ዝምታ በኋላ መቼ አልኳት። አንድ ወር ሆነን ትሰማለህ ብዬ ነበር። ማንም አልነገረኝም። ከማንም ጋር አልገናኝም። እዛ ድሬዳዋ አልፎ አልፎ እንደዋወል ከነበሩ ጓደኞቼ ጋርም ከተለያየን ቆይተናል። እኔም አልደውልልህም ነበር፣ ግራ ገብቶኝ ነው። ምን ነው ችግር አለ? ሃኑን ንገሪኝ። አባቷ ሞተው ገና በወሩ እነዚያ በጥላቻ ያበዱ ወንድሞቿ ቤቱንም የሰውየውንም ንብረት ሁሉ መነጣጥቀው አስወጥተው ጥለዋት መሄጃ ቸግሯት ነበር። 70 ሳንቲም እጇ ላይ አልነበረም። የምትይዘው የምትጨብጠው የላትም። ታለቅሳለች። አሁን የት ነው ያለሽው? የአባባ ጓደኞች ሳይቀሩ በቤተሰብ ጉዳይ አንገባም እያሉ ሸሹኝ። ትምህርት ቤት የማውቃት ልጅ ቤት አይኔን አፍጥቼ ሄድኩባት። እሷ ጋር ነኝ። ትንሽ ቆይቼ እደውልልሻለሁ፣ ጠብቂኝ ብዬ ስልኩን ዘጋሁና ምን ማድረግ እንዳለብኝ አሰብኩ። ነፍሴ ተጨነቀች። ውስጤ ርብሽብሽ አለ። የሚይዝ የምጨብጠውን አጣሁ። ምን ማድረግ እንዳለብኝ ምኑም አልመጣልኝ አለ። እናም በደመ ነፍስ መልሼ ደውዬ በሕይወቴ ማድረግ የሌለብኝን የእብድ ሥራ ሠራሁ። ሃኑን ምንም እንዳትጨናነቂ፣ ብር ልክልሻለሁ። ወደ አዲስ አበባ ትመጫለሽ። እሺ እሺ አለች። እሽታዋ ውስጥ እፎይታ፣ ከስጋት የማረፍ ተስፋ ነበረው። አንድ ቃል አእምሮዬ ውስጥ ደጋግሞ ይጮህብኝ ነበር። ከዚያስ? ከመጣች በኋላስ? ከዚያስ?
ከዚያስ መልሼ ደግሞ እና ምን ማድረግ ነበር? አብትና ጥላቻ እንደ አሽዋ ሞልቶ ከተረፋቸው ወንድሞቿ ጋር ለምን ከአባቷ ቤት አባረራቸዋት ብዬ ልፋለ? ወይስ በሌለኝ አቅምና ጊዜ ጠበቃ ቀጥሬ ልሟገትላት? ምን ይሁን? በቃ በሕይወት ውስጥ ተገናኝተናል። እንዲሁ ከመገናኘት ያለፈ ታሪክ ያለን ሰዎች ነው። ስራ አለኝ፣ ስራ የላት። ብር አለኝ፣ ብር የላት። የማርፍበት ቦታ አለኝ፣ የምታርፍበት ቦታ የላት። ከአንዲት ግቢ ወጥታ የማታውቅ ምስኪን ልጅ ከአባቷ ቀጥሎ ወደዚች ምድር ላይ ወደምትቀርበው አንድ ሰው አድነኝ ብላ ደወለች። ማዳኑ ቢቀር ትድን ዘንድ ትንሽ የማርያም መንገድ መክፈት ከቻል ችግሩ ምንድን ነው? ከራሴ ጋር እየተሟገትኩ ወደ ሄራን ስመለስ ፊቴ ሁሉ ተቀያይሮ ነበር። ሰላም ነው? አለች ወደ ስልኬ ባገጯ እየጠቆመች። ነፍሷ ንቁ ነው። ትክ ብዬ አየኋት። ልዋሻት አልፈለግኩም። ከድሬዳዋ ነው አልኳት። መብላቷን አቁማ ትክ ብላ አየች። ፊቷ ላይ ስጋት ነበር። ከድሬዳዋ? ማን? ሃኑን። ሹካዋን ሳህኑ ላይ አስቀመጠችና በጉጉት ወሬን እንቀጥል ጠበቀች። አንድም ነገር ሳልደብቅ የተነጋገርነውን በሙሉ ነገርኳት። በመጨረሻም ግራ ስለገባኝ የማይሆን ነገር ቀባጠርኩ። ብር ልክልሻለሁ፣ ወደ አዲስ አበባ ነይ አልኳት። ይቅርታ ሳላማክርሽ። በረዥሙ ተንፍሳ እጇን ልካ እጄን ያዘችኝና የምን መመካከር ነው? እኔም ብሆን ይሄንኑ ነው የማደርገው። ልጅት እኮ ችግር ላይ ነች። ምን ነካ? ማንም ሰው ላይ ሊደርስ የሚችል ነገር ነው። አትጨናነቅ፣ ትምጣ። እድሉን ከሰጠኝ እኔም እረዳታለሁ። ነገሮች በመልካቸው እስኪሆኑ ድረስ ደግሞ ዙፊ ጋር ታርፋለች። ዙፋን እህቷ ናት። ኖ፣ ይሄን ነገር ከኔና ካንቺ ውጪ ማንም መስማት የለበትም። ማንኛቸውም ቤተሰብ ጋር እንዲደርስ አልፈልግም። ኦኬ፣ የተሻለ ነገር ካለ ንገረኝ። ያ የምታውቂው ደላላ በዚህ ሳምንት አነስ ያለ ቤት እንዲፈልግልን ንገሪው። እስከዚያው ዋጋው አነስ ያለ ሆቴል ታርፋለች። ሄራን ወዲያው ስልኳን አንስታ ወደ ደላላው ደወለች። ድንገት ዘለን ከገባንበት አረንቃ ለመውጣት የማንጨብጠው ነገር የለም መቼስ። ሃኑንን ነይ የሚለው ቃሌ ምጽአት ከመጥራት እኩል ዓለሜን እንደሚገለባብጠው የገባኝ ተናግሬ ሳልጨርሰው ነበር። ግን አሁን ራሱ ጊዜው ወደ ኋላ ተመልሶ ደግማ ብትደውል እንደገና ልላት የሚችለው ነገር ነይ ነው። ሃኑን ከአውቶቡስ ወርዳ ከሩቅ ሳያት ውስጤ ሐዘን ይሁን ደስታ ባልገባኝ ስሜት ሲናወጥ ይሰማኝ ነበር። በግርግሩ ውስጥ ዓይኗን እያንከራተተች ስትፈልገኝ ዝም ብዬ ለደቂቃዎች ከሩቅ አየኋት። እስቲ አሁን በምናምናይ ነው እዚህ የማታውቀው ከተማ ድረስ የመጣችው? ሐሳቤን ቀይሬ የራሷ ጉዳይ ብዬ ብተዋት የት ትሄዳለች? ከዚህ ሁሉ ችግር በኋላ እጅግ ውብ ነበረች። ሁሉን ነገር ድንገት አጥታ ከዚያ ውብና ቅንጡ ኑሮ ተሰዳ የመጣች ምጻተኛ ፍቅር ተሰዶ የተንከራተተ መሰለኝ። ሰላም ተሰዶ የተንከራተተ መሰለኝ። እኔ ራሴ ውስጧ ተቀምጬ የተሰደድኩ መሰለኝ። ቀጥ ብዬ ወደ ቆመችበት ሄድኩ። ስታየኝ ተንደርድራ አቀፈችኝና ስቅስቅ ብላ ማልቀስ ጀመረች። ጠረኗ በቅጽበት የአእምሮዬን የተቆለፈ በር በርግዶ እያንዳንዷን ያሳለፍናትን ቅጽበት ልቤ ላይ ዘረገፈው። የልብስ ሻንጣዋን ይዤላት መኪና ወደ አቆምኩበት ስወስዳት በግርግሩ ውስጥ እንዳልጠፋባት ክንዴን ጨምድዳ ይዛ ትከተለኝ ነበር። አያያዟ ፍርሃቷን ነግሮኛል። አያያዟ ጭው ካለ ገደል ጫፍ ላይ የተንጠለጠለ ሰው ላለመውደቅ እንደያዘው ገመድ የመጨረሻ አማራጯ
እኔ መሆኔን ነግሮኛል። ቃላላ ወጣች። አያያዟ ነው ጮሆ ይች ልጅ አደረ ያለኝ። ያኔ ነው ለራሴ ብቻ በሚሰማ ድምጽ አይዞሽ ያልኩት። ውስጤ የከበበኝን ስጋት ሁሉ ረስቶ በደስታ ይዘል ጀመር። ኑሮ ሁሉንም ነገር ያዘበራረቀባት አኑን መኪናዬ ውስጥ ገብታ ጎኔ ስትቀመጥ ሲንቀሸቀሽ የኖረ ነፍሴ ሲረጋጋ ይታወቀኝ ነበር። ዙሪያዋን የማይታይ ሞገድ አለ። ስቀርባት ንዝረቱ በደም ስሬ የሚያልፍ ወደ ያስኩላት ሆቴል ሰወስዳት ምንም አልተነጋገርንም። አልፎ አልፎ እየዞርኩ አያታለሁ። የዋህና ንጹህ ፈገግታዋ በሐዘን ደመና በተከበበ ፊቷ ላይ ብልጭ ብሎ ይጠፋል። ከመምጣቷ በፊት ስለ ማረፊያዋ ስለነገርኳት አልተደናገጠችም። ወዲያው ስልኬ ጮኸ። ሄራን ሄራን የምትባል እጮኛለች አልኩ ለራሴ። ለምን እንደሆነ እንጃ በመደወሏ ውስጤ ሲበሳጭ ይሰማኝ ነበር። ሃኑንን ከተቀበልኩ በኋላ ቀለበት ለማየት እንሄዳለን ተባብለን ተቀጣጥረን አለካ። ሃኑን አረፍ እንድትል ነግሪያት የፈለገችውን ክፍሏ ውስጥ ሆና በስልክ እንድታዝ እንዴት ማዘዝ እንዳለባት አሳይቻት፣ በዚያውም ምሳ አዝዤላት ከቻልኩ ማታ ካልሆነም ነገ መለሳለሁ ብያት ልወጣ ስል ፊቴ ቁማ እጆቿን እርስ በርስ እያፍተለተለችና እነዚህ ዐይኖቿን እያንከባለለች እንደ ሕፃን ልጅ የምላትን ሁሉ እሺ ስትለኝ ውስጤ ተንሰፈሰፈ። ድንገት ወደ ራሴ ስቤ አቀፍኳት። ስቅስቅ ብላ ስታለቅስ እምባዬን ለመቆጣጠር እየታገልኩ ነበር። ፊቴን ሳላዞር እዚያው በቆመችበት ትቻት ወጣሁ። ያረፈችበትን ሆቴል ሕንፃ ከውጭ ስመለከተው አንዳች ቤተ መቅደስ ነገር መሰለኝ። ድፍን ዓለም ቢታሰስ በዚያች ሰዓት የልቤ መሻት ደስታዬ የተቀመጠበት ከዚህ የተሻለ ቦታ አይገኝም። ከሆቴሉ እንደወጣሁ ወደ ፒያሳ ከነፍኩ። ሄራንን ከእህቷ ጋር አገኘኋት። ስለ ሃኑን ብዙም አልጠየቀችኝም። እህቷ እንዳትሰማ ወደ ጆሮዬ ጠጋ ብላ ሰላም ገባች ብቻ ብላኝ ወደ ቀለበት መረጣችን ሄድን። ይህን የሰርግ ጉዳይ እያንዳንዷን ጥቃቅን ቅጽበት በደንብ እየተዝናናችበት ነበር። በሚያምር ጣቷ ላይ ቀለበት ስትለካና ስታወልቅ እያየኋት ሕይወት እንዲህ ናት እላለሁ። ጥቂቶች ብቻ ይመስሉኛል ትክክለኛው ጣት ላይ የቃል ኪዳን ቀለበታቸውን ለመሰካት የታደሉት። እንደ ሀገር ባይጮህለትም ምክንያቱ ይለያይ እንጂ የሚበዛው ትዳር ቀኝ ግዛት ነው። ማን አስገደደህ? ወደህን የገባህበት የሚለው ጀግና መሳይ ትችት ራሱ የፈሪ ዱላ ነው። ማንም ያስገድድህ ያውልህ መውጫ መንገዱ የሚል ጀግና ወዳጅ እምብዛም ነው። እንዴት ነው ትለኛለች ቀለበት በሰካች ቁጥር ጣቷን እንደ ሹካ ፊቴ ላይ አንጨፍርራ። ጥሩ ነው እላለሁ። በዚያ ሰዓት እንኳን ቀለበቷን ልመለከት ይቅርና የቀለበት ጣቷ ቦታው ላይ ባይኖር የማስተውል አይመስለኝም። ስጋዬ ነበር የሚንገላወደው፣ ነፍሴ አጠገቧ አልነበረም። የፖሊስ ካቴና እጇ ላይ አጥልቃ እንዴት ነው ብላ ብትለኝም ጥሩ ነው ከማለት አልመለስም ነበር። እንዲያውም የሆነ ሰው አስገድዶ ከሄራን ጋር በአንድ ካቴና ያሰረኝ እስኪመስለኝ የግድ ነበር እግሬን እየጎተትኩ ከአንዱ ሱቅ ወደ ሌላው ሱቅ የምከተላት። በዚህ ቅጽበት አንድ ተአምር ነፃ ነህ ወደ ፈለክበት ብረር ቢለኝ መገኛዬ ሃኑን ጋር ነበር። ነገሩ የወንድነት ስሜቴ አልነበረም፣ ፍቅርም አልነበረም። ሕይወት የሚባል መጥረቢያ ግንዱን የሚከተክተውን ግዙፍ ዝግባዬን ጨርሶ ሳይወድቅ የማዳን ፍላጎት እንጂ። ሁላችንም ነፍሳችን ውስጥ የአድባር ዛፍ አለን። ከስሩ ካልተጠለልን የትም ብንሄድ ምድረ በዳ ነው። እያንዳንዱ ትዝታዋ እንደ ጃርት ላባ በመላ ሰውነቴ ላይ ተንጨፍርሮ የተጠጋኘን ሰውም ይሁን ግድግዳ ውጋው ውጋው ይለኛል።
ልክ እንደ ሰው እጅ ከኋላ የልብሴን አንቆ ወደዚያ ሆቴል የሚጎትተኝ ነገር አለ። መሄዱ እንኳን ቢቀር ብቻዬን ተቀምጬ ካህኑን ጋር አንድ ከተማ ውስጥ መሆናችንን ማሰብ እፈልጋለሁ። ቆይ ግን ወንድሞቿ ምን አይነት ጋንጮር ቢሆኑ ነው እያልኩ ሳስብ ሄራን ፍቅር መሃሉ ላይ ፈርጥ ቢኖረውስ ትለኛለች አንዱን ቀለበት ሰክታ። የሚያፈርጥ ነገርን የዚያን ቀን ምሽት ወደ ሃኑን መሄድ አልቻልኩም። ሄራንን እና እህቷን ቤታቸው አድርሻቸው በሉ ደህና ደሩ ስል እህቷ ወርዳ ሄራን ቁጭ አለች። እናም ዛሬ ካንተ ጋር ነው የማድረው እንዴት እንደናፈቀኝ አለች። ምን ማድረግ እችላለሁ? ደግሞ ዘግይቶም ቢሆን ገብቶኛል። ወደ ሃኑን ተመልሼ እንዳልሄድ ከዚያች ቀን ጀምሮ በሰበብ አስባቡ ከጎኔ አትለይም ነበር። አብረን አደር እንደለመደችው ብትነካካኝም ደክሞኛል ብዬ ጀርባዬን ሰጥቻ ተኛው። ሄራን ያዙኝ ልቀቁኝ የምትል ልጅ አይደለችም። እንደ ፖለቲከኛ ምን ላይ መነዛነዝና መቼ መነዛነዝ እንዳለባት ጠንቅቃ ታውቅ ነበር። እቤቴ ስታድር ልብሷን እስክታወልቅ እንኳን የማያስችለኝ እኔ የቀድሞ ፍቅረኛዬ በመጣችበት ቀን ጀርባዬን መስጠቴ የትኛዋንም ሴት ለማበሳጨትና ለማጠራጠር በቂ ምክንያት ቢሆንም ሄራን ግን ምንም እንዳልተፈጠረ አለፈችው። አእምሯ በተወሳሰበ መንገድ ነገን እያሰላ እንደሆነ አውቃለሁ። ግድ አልሰጠኝም። በቀጣዩ ቀን ቅዳሜ ደላላው አንዲት ባልቴት ግቢ ውስጥ ጠባብ ክፍል ቤት መገኘቱን ነገረን። ግቢው ንጹሕ፣ ጸጥ ያለና ሌላ ተከራይ የሌለበት ስለሆነ ወደድኩት። ሴትየዋ ልጆቻቸው ውጭ አገር የሚኖሩ እንዲሁ የሚያወራቸው ሰው የሚፈልጉ ወረኛ ባልቴት ነበሩ። በእርግጥ ኪራዩ ትንሽ ወደድ ይል ነበር። እኔ ከምኖርበትም ሆነ ከሥራ ቦታዬ ብዙም አይርቅም። በሳምንት ውስጥ እንደ ነገሩ ያስፈልጋል ያልኩትን ዕቃ ከሄራን ጓደኛ ሱቅ አምጥቼ አሟላሁ። ሃኑንን በየቀኑ ብቅ እያልኩ አይቻት ስለ ቤቱም አውርቻት እመለሳለሁ። አስቸገርኩህ ነበር ምላሿ። ሄራን በዚህ ጊዜ ለራሴም እስኪገርመኝ ድረስ እየደወለች ሄይ ተረጋግተ ጨርስ፣ እንዳግዝህ ከፈለግ ጥራኝ፣ ደግሞ ከባድ ዕቃ እንዳታነሳ፣ ምሳ በላህ ከማለት ውጪ ምንም አይወጣትም ነበር። የቤቱን ጉዳይ እንደ ጨረስኩ ሃኑንን ሳምንት ከቆየችበት ሆቴል ወደ ቤቷ ወስጄ ከአከራይዋ ሴትዮ ጋር አስተዋወቅኳቸው። የሚያስፈልጋትን አስቤዛ ራሷ እንድትገዛ ይዣት ወጣሁና ገዝተን እንደ ጨረስን አንድ ሬስቶራንት ወስጄ ምሳ ጋበዝኳት። እናም ስለ ሄራን ከመጀመሪያ እስከ መጨረሻ በዝርዝር ነገርኳት፣ ልንጋባ በዝግጅት ላይ እንደሆንም ጭምር። በቀጣዩ ቀን እንደማስተዋውቃትም ነገርኳት። ሃኑን በዝምታ ስታዳምጠኝ ቆይታ ጥሩ ልጅ ነህ፣ አላህ እንኳን እኩያህን ሰጠህ አለች። ከዛ በኋላ ግን የጀመረችውን ምግብ አልበላችም። ሃኑን፣ አሁን ግንኙነታችን የእህትና የወንድም ነው። የሚያስፈልግሽን ሁሉ ሳትሳቀቂ እንደ ታላቅ ወንድም ጠይቅኝ። ቤተሰብ ነን። የቻልኩትን ሁሉ ባደርግልሽ ከልቤ ነው የምደሰተው። ሄራንም ሁሉንም ነገር ስለምታውቅ እህትሽ ማለት ናት። አሁን ከአንቺ የሚጠበቀው ጠንካራ መሆን ብቻ ነው። አብረን ማሰብ ያለብን ስለ ወደፊቱ ነው፣ ስለ ወደፊቱ ብቻ። እንዳቀረቀረች እሺ አለችኝ። እናም እንባዋ ድንገት ተዘረገፈ። አሁን ላገባ እየተዘጋጀሁ እንኳን እሷ ልታገባ መሆኑን ብትነግረኝ እኔም የማለቅስ ነው የሚመስለኝ። አልፈረድኩባትም። እንደውም አነጋገሬ ካህኑን ይልቅ ራሴን ለማሳመን የሚደረግ ጥረት ነበር የሚመስለው። ሄራን ሃኑንን ለመጀመሪያ ጊዜ ስትተዋወቃት ስሜቷን መደበቅ አልቻለችም ነበር።
ስንም መለስ ገና መኪና ውስጥ ከመግባታችን በጣም ቆንጆ ናት እንደዚህ አልጠበቅኳትም ነበር አለች ጠይም ፊቷ ማንንም መንገደኛ በሚያነበው ቅናት ተሸፍኖ እጇ ሁሉ በብስጭት እንደመንቀጥቀጥ ሲላይቸው ነበር በጣም ልጅ ነች ቆንጆ ነች ብታፈቅራት አይገርም እኔ እንጃ እንደዚህ አልጠበቅኳትም ነበር ደገመችው የሆነ ነገር እንድላትና የምትጮህበት ምክንያት እንዲፈጠር ፈልጋ እንደነበር ገብቶኝ ዝም ብዬ ቆየሁና በአሁኑ ሰዓት በዚህ ምድር ላይ የማውቃት ቆንጆ ሴት አንድ ብቻ ናት ያችንም ላገባት ነው እንደው የሆነት ግን አንድ ነገር ልጠይቅህ እስቲ አቁመው መኪናውን የሆነ ቦታ አቁመው ፕሊስ አቁመው እንደ እብድ አድርጓት ነበር ቤት እንሄዳለን እዛው እናወራለን ኖ ኖ ዛሬ ካንተ ጋር መሄድ አልፈልግም ወደ ቤቴ ነው መሄድ የምፈልገው እዚህ አቁመው እንዳልሰማ ዝም ብዬ ወደ ቤቴ ወሰድኳት ገና እንደገባን እንደ እንግዳ ሰው ሶፋው ጫፍ ላይ ቁጭ አለች የተቀመጠችበት ሄጄ ሳምኳት ባላሰብኩት ፍጥነት ጥፊዋ ጉንጬ ላይ ሲያርፍ ሰማይና ምድሩ ዞረብኝ ንገረኝ ያረፈችበት ሆቴል ስትሄድ ምንም አላረጋችሁም እ ወገቤን ይዤ ከፊት ለፊቱ አቆምኩ እናም ከፈለኩ አሁንም አታቆምኝም እኮ በያፈጠጥኩባት ዘላ አቀፈችኝና አይኔን ጆሮዬን ያገኘችውን ሁሉ እየሳመች ወደ አልጋው ስትገፋኝ ተያይዘን ወደቅን ሸሚዜን ስትጎትተው አንዱ ቁልፍ ተበጥሶ በረረ አነር ነበር የሆነችው እንደ እብድ ልብሳችንን እያወለቅን ወረወር ነው ተንጠራርታ መብራቱን አጠፋችውና በጨለማው ውስጥ ድክም ባለ ድምፅ ሳያት ቀን ነው እንደ ዛሬ በሕይወቴ የበታችነት ስሜት ተሰምቶኝ አያቅ የሆነ ኩትት ያልኩ ባልቴት የሆንኩ ነው የመሰለኝ ንገረኝ ምን ልንገርሽ ሄር ቆንጆ ነሽ በለኝ እወድሻለሁ በለኝ ወንዶች ጋር ሳወራ እንደምትቀናብኝ ንገረኝ እንደምትፈልገኝ ንገረኝ የሆነ ነገር በለኝ በቃ የፈለግከውን ጠንካራዋ ሄራን ከተዋወቅን ጀምሮ ለመጀመሪያ ጊዜ እያለቀሰች ነበር። እንደዚያ ቀን ሁለታችንም በስሜት ጦፈን አናውቅም። በጨለማው ውስጥ በዚያ ሁሉ ላለመበለጥ በሚደረግ የሴትነት ትንቅንቅ ውስጥ በዚያ ሁሉ የአትርሳይን ተማጽኖ መሃል ጨለማው ላይ ገዝፎ የታየኝ የሃኑን መልክ ነበር። ልክፍት ነው። መብራቱን ድንገት ባበራው ከስሬ የምትነፋረቀው ሄራን በሆነ ተአምር ሃኑን ሆና በቀይ ፊቷ ላይ እንባ ሲንከባለል የማገኛት እስኪመስለኝ በሕይወት ውስጥ ግን ማሸነፍ የሚባል ነገር የእውነት ይኖር ይሆን? ሄራን አሸንፋ እኔ ልታገባ ነው። እኔ ተሸንፌ ሃኑንን ከነ ፍቅሯ ተነጥቄያለሁ። ሃኑን በወንድሞቿ ተሸንፋ ሁሉንም ነገሯን ተነጥቃ እኔ እጅ ላይ ወድቃለች። በኑሮ የተሸነፈችው ሃኑን ኑሮ ሽሩሩ የሚላትን ሙሽራ አሸንፋ እያለቀሰች ነው። እኔ ያቀፍኳት ሴት ጠይምነት በቀይ ቅዠት ተሸንፎ ያቀፍኩትና ያሰብኩት የሚምታታብኝ ደንጋራ ሆኛለሁ። ሁሉም አሸናፊ ከጭብጨባ በኋላ የሚያነሳው የሽንፈት ዋንጫ አለ። ማሸነፍ የሚባል ነገር እዚያ መለኮታዊ ዓለም ላይ ካልሆነ በስተቀር ምድር የተሸናፊዎች ርስት ናት። ሁላችንንም እንቅልፍ አሸንፎ ይዞን ጭልጥ አለ። ጧት ስነሳ ሄራን አይኔን ማየት አፍራ ነበር። ቁርስ ልጋብዝሽ አልኳት ዝቅ ባለ ድምፅ። እሺ አለች። ሰውን ሁሉ ምን ነካው? እሺ ብቻ። ቁርስ እየበላን ሳህኗ ላይ አቀርቅራ እንዲህ አለች። አይኗ ካንተ ላይ አይነቀልም። እንስፍስፍ ብላ ነው የምታየህ። አውቃለሁ ሰው ሲያፈቅር ምን እንደሚሆን። በተለይ ሴት ስታፈቅር ታፈቅራለች። ማንም ሴት ብትሆን የእኔ ያለችው ወንድ በሌላ ሴት ተፈቅሮ ማየት ግማሽ ስጋት ነው። ሳት ቢልህ እምቢ የምትል አይነት አይደለችም። እናም የቀረበውን ቁርስ ንክች ሳታደርገው ገፋ አደረገችው።
ሄራን የበላይነቷን ለማሳየት በሃኑን ላይ የማታደርገው ነገር አልነበረም። የሚገባኝ እኔ ብቻ ነበርኩ። ሃኑን ራሷ ይሄማ ወደር የሌለው በጎነት ነው ልትለው የምትችለውን ድርጊት አይኔን ጨፍኜ የሄራን ሰይጣናዊ ቅጣት እንደሆነ መናገር እችላለሁ። እንደ አይኔ ብሌን ነበር ሃኑንን የምጠብቃት። አንድ ቀን ሰርጋችን ሲቃረብ ሄራን ሃኑንን ስራት አግዘን በዛውን ብቻዋን እንዳይደብራት እኛ ጋር ትሁን በሚል ሰበብ እቤታቸው ወሰደቻት። የሄራን እህቶች፣ የእኔ ሁለት ጓደኞች ለሚዜነት ሽር ጉድ የሚሉ ቤቱን ሞልተን እናወራለን። ሄራን ድንገት አንድ ጅንስ ሱሪ አንጠልጥላ ሃኑን ነይ ይሄ ለኪ ውስኪ ብዙም አለበስኩትም ጠቦይ ነው ልክሽ ከሆነ ትወስጂዋለሽ አለቻት። በሰው ፊት አሮጌ ሱሪዋን ለሃኑን በመመጽወት የበላይነቷን ለማሳየት ያደረገችው መሆኑን በደንብ ነው የገባኝ። ምንም ነገር በፍቅር ቢያደርጉት ነውር አይደለም፣ እንዲህ አይነት ጋጠወጥነት ግን ያቅለሸልሻል። የሃኑን ሻንጣ ተከፍቶ እጅ እንዳመጣ ቢላክ ሄራን እንደ ቅርስ የምትኮራበትን አይነት 10 ጅንስ ሱሪ የሚገዛ የቱርክ ቀሚስ ተመዞ ይወጣል። ነውረኛ። እኔና ሄራን እንዲህ በአይጥና ድመት ድብብቆች ላይ ሆነን ድል ባለ ሰርግ ተጋባን። እኔ ባልፈልግም ሄራን ጠርታት ስለነበር ሃኑን ሰርጌ ላይ ተገኘች። ይሄም አንዱ ቅስም መስበሪያ መሆኑ ነው፣ የሄራን አስቀያሚ ፖለቲካ። እንዲያውም እህቶቿ ሆነ ብለው ሃኑንን ከሌሎች ወንዶች ጋር ለማቀራረብ ሲሞክሩ ከሙሽራ ወንበሬ ላይ ሁኜ በጭፈራው መሃል እታዘብ ነበር። ከጎኔ በቬሎ ደምቃ ካሜራው ወደ እኛ በዞረ ቁጥር 32 ጥርሷን የምታሳየውን ሄራንን ወደ ጆሮዋ ጠጋ ብዬ ሃኑንን ወደ ቤት እንዲሸኟት ንገሪያቸው አልኳት። ፈገግ እንዳለች ምንድን ነው በሰርግህ ቀን እንኳን የዚች ልጅ ስም ካፌ የማታጠፋው? ተዋት ጫወት፣ ከሰዎችም ጋር ትቀላቀል። ባዶ ቤት አፍነህ ምን ልታረጋት ነው? ሆሆ አለች። ቁጣዬን መደበቅ አልቻልኩ። ኮስተር ብዬ ሄራን እንዲሸኟት ንገሪያቸው አልኳት። እያንዳንዱን ፊደል ረገጥ አድርጌ መኮሳተር ያስፈርቷት ይሁን ሰርጓ እንዳይበላሽ ፈርታ ፈገግ እንዳለች ሚዜዋን ጠርታ በጆሮዋ የሆነ ነገር ነገረቻት። ሃኑንን ወዲያው ወደ ቤቷ ወሰዷት። ማታ እልል እየተባለልን የገባንበት ጫጉላ ቤት ውስጥ የመጀመሪያ ንግግራችን ወደ ንዝንዝ ያደላ ነበር። ቆይ የፈለገችው ጋር ብታወራ አንተ ምን አስጨነቀ? ሕፃን ልጅ አይደለችም። የቤት ኪራይ ስለከፈልክላት ብቻ ከማን ጋር ማውራት ማንን አለማውራት እንዳለባት መወሰን ትችላለ ማለት እኮ አይደለም። ተዋት በቃ ልጅቱን እንዴ፣ ነፃነቷን ስጣታ። ሌላ ነገር ውስጥ ከሌለ በስተቀር ይሄን ያህል እንዴ? በቃ ሲጀምር የአንቺ እህቶችም ሆኑ የእኔ ቤተሰቦች ስለ ሃኑን ምንም እንዲያውቁ አልፈልግም ብዬ ነግሬሻለሁ። አንቺ ግን ለእህቶችሽ ነግረሻቸዋል። እናም ገፋፍተው አንዱ ወንድ ላይ ስላጣበቋት በአንቺ ቤት ትዳርሽ ከስጋት ነፃ ይሆናል። ደግሜ ነግርሻለሁ፣ ከሃኑን ጋር ምንም አይነት ጉዳይ የለኝም። ምንም። የዚህ አይነቱን ተንኮላችሁን አቁሙ እሺ። አንቺም እህቶችሽም ለአንዲት ምስኪን ይህን ያህል እርብርብ ምንድን ነው? እኔ የሚያስፈልጋትን ከመስጠት ያለፈ ምንም አላደረግኩ። ከሰው ጋር አታውሪም አላልኩም። አንቺ ነሽ ዙሪያዋን እየዞርሽ የማይረባ ድብብቆሽ የምትጫወቹ። በቃ ተያት። እንደ ተኮራረፍን ወደ አልጋችን አመራ። ሌላ ዓለም ነበር ይሄኛው። በለስላሳ እጆቿ ሰውነቴን ስትነካካኝ በዚህ ቁማር በሆነች ሕይወት ውስጥ ሌላኛውን ካርዷን እየመዘዘች እንደሆነ ይገባኛል። ብትችል በተንኮሏ ካልሆነም በሴትነቷ ዛሬን ማረሳሳትና ለነገ በተሻለ ተንኮል መዘጋጀት ባሕሪዋ ነው። ምንም ይሁን የሰርጌ ቀን ነው ከሚል ማጽናኛ ጋር ዙሬ አቀፍኳት። ፕሊስ ሄራን፣ ይህች ልጅ አትጉጃት ከሚል ሹክሹክታ ጋር አረፍተ ነገሩን ሳልጨርሰው ከንፈሯ ከንፈሬ ላይ አርፎ እጆቿ በአንገቴ እግሮቿም በወገቤ ዙሪያ ሲጠመጠሙ ከሰውነቷ ልስላሴ ጋር ተዳምሮ
ብዙ ግሬ ያላት ኦክታፐስ ነገር መሰለች የባህር አውሬ ነገር ከሰርጋችን በኋላ የሃኑን ጉዳይ የየቀን ግጭታችን መነሻ ሆነ በተለይም ሄራን ካረገዘች በኋላ እንደ እብድ አደረጋት ለቤተሰቦቼ ሳይቀር ነገሩን በዝርዝር ነገረቻቸው ይህች ታዲያ ይሄን ሁሉ መቻሏ መልአክ ናት እንጂ ሰው ናት እንዴ በዚህ ዘመን ቅምጥ ነውር ነው ነውር አላባባ የሄራን እህቶች አኩርፈው በመጡ ቁጥር በራሴ ቤት ይመናጨራሉ ግድ አልሰጠኝም ጭራሽ ምንም ለማይመለከታቸው የሃኑን አከራይ ወሬው በየት እንደደረሳቸው እንጃ ሃኑንን ልጠይቅ ሲሄድ ፈልጋለሁ ብለው ቤታቸው አስገብተው ደም በሚያፈላ ምክር አይሉት ዘለፋ ወረዱብኝ ቅምጥም ውሽማም ከጥንተ ከሀያት ቅድማ ያተ ያለኮ ነው እንኳን አንተ ተርታው በደሞዝ አዳሪ ስንቱ ሀብታምና ንጉሥ የሚያደርገው ነገር ነው የአንተ ችግሩ ምንድን ነው ትንሽ በግልጡ ሆነ እዚሁ በዚሁ አፍንጫችን ስር ኧረ ደስም አይል ሃኑን ውሽማይም ቅምጤም አይደለችም እማማ አፍንጫቸው ውስጥ ሰክተውት የነበረው ነጭ ሽንኩርት ተነቅሎ እንዳይወድቅ በጣታቸው እያሽከረከሩና እያጣበቁ ሀዲያሰ ምንህ ናት አገር ምድሩ አውርቶ የጠገበው ነገር እኮ ነው ልጅቱ እንደሆነች ቤቷን ዘግታ ካላንተ ሰው አታናግር እንኳን እንዲህ እየመጣህ ቤት ቆለፋችሁ እየተቀመጣችሁ ቀርቶ ውበቷ ከመንገድ ድንገት ያያትን ጎትቶ የሚያስገባ አንዳች እሳት እኮ ነው አጉል እድሜ እማማ ለምን አይሰሙኝም እንደሚያስቡት እንደሚወራውም አይደለም ደግሞ ይሄ የግል ጉዳያችን ነው እርስዎን የሚያሳስቦት ነገር አይመስለኝም እንደው ነገሩ አልኩ እንጂ እኔማ ምን አሻኝ አንተም እሷም ድምፃችሁ የማይሰማ ጨዋዎች ናችሁ ውሃ አታፈሱ ሰው አታንጋጉ እኔ ያው ውስጥ ለውስጥ ማማት ስለማልወድ ነው ፊት ለፊት ነው ነገሬ አኑን ቢጨንቃት ካፍቴሪያ ማስተናገድም ቢሆን እቀጠራለሁ አለች ግራ ገባኝ ምን እንደማደርጋት ጨነቀኝ ነገሮችን ትረዳለች ምላት እህቴ እንኳን ይሄ እኮ ያንተ ችግር አይደለም በህግም ይሁን በምን ወንድሞቿን ትጠይቅ የራሷ ወንድሞች የጨከኑትን አንተ ምን ባይነህ ታዲያ ለአንዲት ኖረችም አልኖረችም በሕይወት ውስጥ ምንም ለማታመጣልህ ሴት ብለህ ትዳርህን ትበትናለህ ምንድን ነው አላማ በእውነት ደስ የሚል ነገር አይደለም አፋለይ ብለህማ እንዳታወራ ያንተ ብር ማለት እኮ የሄራንም ነው እያነሳ ለአንዲት ሴት የቤት ክራይና አስቤዛ ምን የሚሉ ትብደት ነው በዙሪያ ያለው ቤተሰብና ጓደኛ ልክ አንገት ላይ እንደገባ ሸምቀቁ አንቁ ትንፋሽ አሳጣኝ የማውቃቸውን ጓደኞች ሁሉ የጽዳትም ሥራ ቢሆን ለሃኑን እንዲፈልጉላት ወጣሁ ወረድኩ አልተገኘም ቢጨንቀኝ ሄራንን እሺ እናስተምራት የሆነ አጭር ጊዜ ሥልጠና ነገርም ቢሆን ትማር የምግብ ዝግጅት ምናምን ትንሽ ጊዜ ስጭኝ ብዬ ተማጸንኳት ይሄም ተአምር ሆኖ በመላ ቤተሰቡ ተወራ እርፍ ጭራሽ ላስተምር አለ ያስነካችው ነገርም አለ እየተባለ በዚህ ጭንቀት ላይ ያለው ነበር የሄራን ወንድም ሃኑን ወደ ተከራየችበት ቤት ሄዶ ሃኑንም አከራያንም ሴትዮ እንዳይሸጡ እንዳይለወጡ አድርጎ ሰድቦና አስፈራርቶ መመለሱን የሰማሁት አከራያን ቤትሽ ውስጥ ባለትዳር የምታማግጥ ሴት አከራይተሽ ቆርብ ያለው ትያለሽ አንቺም ብሎ ቆራቢ አላቸው አሉ ሃኑን ደውላ አከራዋ ቤት ፈልጊ እንዳሏት ነግራኝ ለምን ምን አደረገች ብዬ ሲሄድ ነበር ይሄን ድንፋታውን የሰማሁት እየተንቀጠቀጠች ነበር ሃኑ እንደገና ከመጣ ይገለኛል የሚያስፈራራ ልጅ ነው አለችኝ ለእኔ ግን እንደ ትቢያ እፍ ብለው የሚበተን ተራ ሰው ሆኖ ቀለለብኝ ቤቱ ድረስ ሄጄ ኡኡ አልኩበት ያ የገደል ስባሬ የሚያክል ሰውዬ ምንም ድሩዬ ቢሆን ያደረግኩለት ነገር ከብዶት ይሁን አሊያም የእህቱ ባል መሆን ይልንታ ሲዞት ብቻ ጩኸቴንም ስድቤንም ጠጥቶ ዝም አለ
እኔ ግን እንደ እብድ አድርጎኝ ነበር ሄራንን አይኗን ማየት አስጠላኝ ስስትነቱ አበሳጨኝ ለሌሎች ያሳጣችብኝ መንገድ አንገበገበኝ አው እውነት አላት በአደባባይ ማንንም የሚያሳምን እውነት አላት ቀና ብዬ እንኳን ማስረዳት የማልችለው ውስብስብ ታሪክ ነገሬ ለአደባባይ የሚሆን አይደለም እንኳን የሰጡትን ሳያላምጥ የሚውጥ ማህበረሰብ መሃል ለምንና እንዴት የሚል ታዛቢ ቢመጣ በእኔ ላይ መፍረዱ አይቀርም ብቸኛ እውነቱን የምታውቀው ሄራን እወገር ዘንድ አሳልፋ በመስጠት ወገራውን ፈርቼ ከተራ ስጋቷ ሸሽቼ በሽሽቴ ልትፈወስ አንድ አገር ወረኛ አዝማች ሆና ከፊቴ ተሰለፈች በየሄድኩበት ሽሙጥ በየሄድኩበት አንገት ደፊ አገር አጥፊ ተረት ከቦኝ የምኖር ሰው ሆንኩ ባጠገባቸው ሳልፍ የሚሽቆጠቆጡ ባልደረቦቼ ሳይቀሩ ክምር ሐሜትና ወሬ ላይ ቆመው ቁልቁል ሊመለከቱኝ ሲዳዳቸው እየተመለከትኩ እገረም ነበር አንድ ሰው ከስንት ሺህ ህዝብ ጋር ይከራከራል ወይ ፊት ለፊት ደፍረው አያወሩ አላስረዳቸው በተለይ የወንዶቹ ሐሜተኝነት ሱስ ይከነክነኝ ነበር ኮታቸውን እያርገበገቡ በየቡና መጠጫው ስሜን ሲቦጭቁ ይቺው ሥልጣን ሆና ከነሱ በአንድና በሁለት እርከን ከፍ ማለቴ ህሊናቸው ላይ የለደፈባቸውን የበታችነት እድፍ በጎደፈ የስም ውሃ የሚለቀልቁት ይመስላቸዋል ደግሞም ሌላ የሚያማቸው ቁስልም ነበር ለነሱ በቁንጅናዋ እንደ ህልም የራቀች በሙያዋ እንደ ተራራ የገዘፈች ሄራን ለዓመታት ሲመኟት የኖሯትን ሄራን የእኔ ሚስት መሆኗ ሳያንስ እሷን ንቄ ሌላ ሴት ጋር መሄዴ በተወሳሰበ ሂሳብ እሱ የናቃትን እንኳን ማግኘት የማንችል ተራዎች ነን ወደሚል አዘቅት ወርውሯቸው ነበር እሱ ምን ስለሆነ ነው በሚል ማስታገሻ ራሳቸውን እያስታመሙ ነበር ፊት ለፊት እኔን መጋፈጥ ስለማይሆንላቸው ሄራንን በማጀገን በእሷ ግዳይ ላይ እንደ ጅብ ተረባርበው የድርሻቸውን ክብር ሊወስዱ ሄራን በዘመድ አዝማድ ፊት ይቅርታ ተጠይቃ ትንሽ እውነት ላይ የካበችውን የውሸት የበደል ታሪክ ተቀብየው እንድኖር ማድረግ ትፈልጋለች ማንም የማይገባው ነገር ከአንሶላችን ስር የተናዘዘችው የዚህ ሁሉ ነገር መነሻ የእኔ አለመታመን ሳይሆን የሃኑን ውበት ያንኮታኮተው የበታችነቷ ነበር አሰብኩ ብዙ አሰብኩ ህዝብ በወሬ ተዛዝሎ የሚወድቅ ናዳ ነው ከዚህ ናዳ የሚያድነው መሮጥ አይደለም ከዚህ ናዳ የሚያድነው አብሮ መናዳ አይደለም ከዚህ ናዳ የሚያድነው ወገብ ይዞ መከራከር አይደለም ይሄ ናዳ ህዝብ ራሱን ብልህ ሊያደርግ ለአንድ ሞኝ ገጸ ባህሪ ከተረተው ተረት ከራሱ ከናዳው መሃል ነበር መፍትሄውን ያገኘሁት አንዱ ሞኝ ናዳ መጣብህ ቢሉት ተከናንብ ያለሁ አላሉ ካሉት ተረት ለእኔ እንደዚህ ሞኝ እንደ ተባለ ሰው ብልህ ሆኖ ያገኘሁት ፍጥረት የለም የዚህ ግብግብ ዓላማው ከሞት መዳን አይደለም ሰው ፈጠነም ዘገየም አንድ ቀን የሞት ዕጣ የሚወድቅበት ፍጡር ነው በዚህ የማይቀር ዕጣ ከናዳ ያድነኛል ብለን የምንለብሰው ክንንብ ማህበረሰብ የብረት መዝጊያ ቅብርጥስ የሚለው ትዳር አይደለም ትምህርት አይደለም ስልጣን ቤተሰብም አይደለም ባያድንም ያድነኛል የሚል እምነት ተከናንቦ ሞትን እንደ መጠበቅ ውብ ነገር የለም ያ እምነት ፍቅር ይባላል ሃኑንን ሀብታም ቤተሰብ ከሕይወት ናዳ አልታደጋትም እኔን ድል ባለ ሰርግ የተመሠረተው ትዳር ከሐሜት ናዳ አልታደገኝም ያንን ኢዮብ የሚባል ቦዘኔ የዓመታት የድብድብ ታሪኩና ጡንቻው ከእኔ የቁጣና ዳልዳ ነው ብቸኛው ታዳጊ እንደ ክንንብ ስስ የሆነው በልባችን ያለው ፍቅር ብቻ ነው እናም ወሰንኩ ለየትኛውም የማኅበረሰብ እንቶ ፎንቶ የይሉንታ ሕግ አልኖርም ማን ለእኔ ኖረ ቀሪ ዘመኔን ከናዳው ባያተርፈኝም እንኳን የፍቅር ክንንቤ ውስጥ ብቻ አሳልፋለሁ ያ ክንንብ ደግሞ የት እንዳለ ጠንቅቄ አውቀዋለሁ እንዴት እንደምለብሰውም ጭምር
ወደ ዋናው መስሪያ ቤት ሄድኩና አለቃዬን እንዲህ አልኩት። ቀያሪ ፈልጋለሁ ወደ ክፍለ ሀገር። እባክህን ወደ ባህር ዳር ተባበረኝ። ከአዲስ አበባ ባህር ዳር? አዎ። ማንም እንዲህ አይነት ዝውውር ጠይቆ እኮ አያውቅም። እዚያ ያሉት ይህንን ቢሰሙ እልል በቅምጤ ነበር የሚሉት። በማንኛውም ሰዓት ይቀይሩሃል። ጠረጴዛዬን ያጣበበው ማመልከቻ ከክፍለ ሀገር ወደ አዲስ አበባ ቀይሩን የሚል ጥያቄ ነው። ከፈለክ ብዙም ከባድ አይደለም፣ ልንልክ እንችላለን። ቀጥሎ አብሮኝ ወደ ተማረና የግል ቢሮ ወደ ከፈተ ጠበቃ ጓደኛዬ ጋር ሄድኩ። እናም ፍቺ እፈልጋለሁ አልኩት። ሰርጌ ላይ ልቡ እስኪፈርስ የጨፈረ ነውና ይሉንታ ይዞት የወጉን ምክር አደረሰኝ። ትንሽ ብትታገስ ብትነጋገሩ፣ እንኳን ባልና ሚስት ምንትስና እንትንም እኮ ይጋጫሉ። እንደ ጠጠር የሚፈናጠሩ የምክር ናዳዎቹን እንደ ዝንብ ከፊቴ እሽ ብዬ የፍቺ ወረቀት አጻፍኩት። ገና በቅጡ 2 ዓመት ያልሞላው በሽተኛ ትዳሬን ሙሉ ዘመኔን እንደ ጋንግሪን ከመበከሉ በፊት ቆርጬ ለመጣል ወሰንኩ። የፍቺ ማመልከቻዬን ይዤ የሄድኩት ወደ ሃኑን ነበር፣ ወደ ክንንቤ። ፊት ለፊቷ ተቀመጥኩና ውብ ፊቷን፣ ንጹሕ ዐይኖቿን ትክ ብዬ አየኋቸው። አፍራ ቀረቀረች። ሃኑን እይኝ፣ ቀና ብለሽ እይኝ፣ አፍቅርሻለሁ። መጀመሪያ ቡና ልታደርሽልኝ ወደ ቤቴ ከገባሽበት ቀን ጀምሮ እስካሁን ልቤ ላይ ያለሽው አንቺ ብቻ ነሽ። ከሄራን ጋር ተኝቼ የማስበው አንቺን ነበር። ሰርጌ ውብ ነበር። ብቸኛው ችግር ከጎኔ የነበረው ቬሎ ውስጥ አንቺ አለመኖርሽ ብቻ ነበር። ሳገባ ከጎኔ ቬሎ የምትጎትተው ሴት ጥፋት አንድ ብቻ ነበር፣ አንቺን አለመሆኗ። ሄራንን ለመፍታት ወስኛለሁ። ቀሪ ዘመኔን ሁሉ አንቺ ጋር መኖር ነው ፍላጎቴ። ይህን ከተማ እንለቃለን፣ ባህር ዳር ወደሚባል ከተማ እንሄዳለን። በዚያ የዘንባባ ዛፎች አሉ፣ ባይኖሩም ግድ አይሰጠኝም። በዚያ ከዓመት እስከ ዓመት የማይነጥፍ ውሃ አለ፣ ባይኖርም ግድ አይሰጠኝም። በዚያ እንደ ናዳ ቁልቁል የሚወርድ ፏፏቴ አለ። አብረን እንሄዳለን፣ አብረን እንኖራለን። ይሄ የማንንም ሰልጥኛለሁ ባይ የውሸት በራስ መተማመን ከአፈር የቀላቀለው ውብ ፊትሽን በየቀኑ ያለ፣ ልክ እንደዚህ አይነት ውብ ፊት ያላቸው ልጆች እንወልዳለን። በዘንባባዎቹ ስር ድክ ድክ ይላሉ፣ በደፈረሰው ውሃ ይንቦጫረቃሉ። ስለ ወሰንኩ አትፍሪ። ትዳር ብዬ ስለገባሁበት ነገር መፍረስ የአንቺ እጅ የለበትም፣ ካለበትም እንኳን ኖረበት። ካገባው በኋላ እንዳልነካሁሽ አንቺ ምስክር ነሽ። ለትዳሬም ታማኝ እንደነበርኩ አንቺ ብቻ ምስክር ነሽ። በእኔና አንቺ መሃል እውነት አለ። ልታምኚኝ የምትቼ አንቺ ብቻ ነበርሽ። ነፍሴ ከሚያምናት ልብ ስር እንጂ ከሚያስገድዳት ክንድ ስር መንበርከክ አታውቅበትም። የሌለሽበትን አንቺን ለመከልከል ሲፍገመገሙ የራሳቸውን ሚዛን መጠበቅ አቅቷቸው ለወደቁ ሁሉ አንዳችም ጸጸት እንዳይሰማሽ አፈቅርሻለሁ። ሰው መስለውኝ ይህን እውነት ሰውቼላቸው ነበር፣ አይገባቸውም። ሃኑን እምባዋ በጉንጯ ላይ የወረደ ዝም ብላ ስታዳምጠኝ ቆየችና ለመጨረሻ ጊዜ ስልክ ከዘጋውብህ በኋላ ይሄን ሁሉ ጊዜ አንተን እያሰብኩ የታመምኩትን አላህ ነው የሚያውቀው። አንተ ከወጣ በኋላ ስንት ሌሊት በመስኮቴ ቆሜ ባዶውን ወደ ተቀመጠው ቤትህ እንዳፈጠጥኩ አነጋሁ። እንደምወድህ ለማንም አልተናገርኩ። ማንስ ይሰማኛል? አባባ ሊሞት ሲያጣጥር ወደ ጆሮዎቹ ተጠግቼ እንደምወድህ ነገርኩት። ይስማኛ ይስማኝ እኔ እንጃ። አባባ አንድ ነገር ቢሆን አንተን ፍለጋ የትም እንደምሄድ ነገርኩት። አፉ በለኝ አልኩት። ወንድሞቼ ባያባርሩኝም አንተን ፍለጋ መምጣት አይቀርም ነበር። ልቤን እፈራው ነበር። አንድ የስልክ ጥሪህ አባባን ጥዬው እንድመጣ ሊያደርገኝ ይችላል ብዬ እፈራ ስለነበር በድምፅህ ሸሸውህ። በዚህ ሁሉ አስቀያሚ ውጥንቅጥ ውስጥ ረጅና ተረጅ ሆነን የተቀመጥኩት
እጅህን ከማየው በላይ አይነህን በየቀኑ ለማየት ነው ትናፍቀኛል። አሁን እዚህ ተቀምጠህ እንኳን ትናፍቀኛል። ወዳል ሁሉንም ነገር ቶሎ ጨርሼ እንሄዳለን እንጋባለን። ኢንሻአላህ ኢንሻአላህ። በተጠቀለለ የፍቺ ማመልከቻዬ ታፋዬን እየተመተምኩ ወደ መኪናዬ ሲሄድ ዞር ብዬ ተመለከትኩ። ሃኑንን የኔ ውብ መልአክ በሩን ተደግፋ ከኋላ የተመለከተኛለች። አይኖቿ ውስጥ ስስት አለ። ይሄን ስስት ከዚህ በፊት በዘመኔ ያየሁት እናቴ አይኖች ውስጥ ብቻ ነበር። ፈገግ አልኩላት። ፈገግ አለች። ፈገግታዋ ውስጥ እርካታ ከነ ሙሉ ክብሩ ነግሷል። በብልጣብልጥነት አልታገለችም። ያደረገችው ብቸኛ ነገር ማፍቀር ብቻ ነበር። ማፍቀርና ዝም ማለት፣ ፍቅርና ዝምታ መለኮታዊ ኃይሎች ናቸው። ፈጣሪን የምንፈራው ከተከታዮቹ ብዙ ጩኸት ይልቅ በጥልቅ ዝምታው ሳይሆን አይቀርም። እናም በዝምታ ግርማ ሞገስ ውስጥ ባለ እውነተኛ ፍቅሩ ዝምታን የሚያሸንፍ ጩኸት፣ ፍቅርንም የሚያንበረክክ ብልጣ ብልጥነት የለም። በዝምታ አፈቀረችኝ። እናም መላው ዩኒቨርስ በዝምታ ከጎኗ ቆመ። አሁን የፈለገው ናዳ ይውረድ፣ ተከናንቤያለሁ። ተረታቸው ወደፊት ከሚያወርድብኝ ናዳ ስር ተከናንቤ ለምቆመው እኔ የአሽሙር ቀብድ ነው። አለቀ።